እሺ ተማሪዎች እስቲ ስታድጉ መሆን የምትፈልጉትን ራዕያችሁን ንገሩ። ዶክተር። እሺ ተመስገን። ኢንጂነር። ጥሩ ጥሩ። እሺ ማዛ። ፓይለት። አንቺ ተበሪያለሽ፣ በርቺ። እሺ ፍቅር። ኮሜዲ። ኮሜዲያ። ኮሜዲያነት ደግሞ እንደ እስቲ ለመሆኑ እሺ ምክንያት ምንድን? እናቴ ደረጀና ሀብቴን ስታይ ነው የምትስቀው፣ ደስ የሚላል። ስለዚህ ኮሜዲ ነው የምፈልገው። ይሄ በጭራሽ በጭራሽ ራዕይ ሊሆን አይችልም። ይኸው ነው። ስማ ፍቅር፣ እውነቱን ልንገርህ፣ ኮሜዲነት ገንዘብ አታገኝበትም። ሰው አሳ የበላኝ አሽሩ ምን በላ? አቀማችን ስለማይፈቅድ ነው ፍቅር። አቀማችን ለምን አይፈቅድም? ደሞዚ አሳ ያበላል እንጂ አንቺ ጋር የሚሰሩት ልጆቻቸው እዚህ የመጣ ሳይበሉ ይልል። እነሱ ታዲያ አቀማቸው እንዲፈቀድ እነሱ አቋራጭ መንገድ እየተጠቀሙ ነው። እንደው አቋራጭ መንገድ እናት እንዴት ብዬ ላስረዳ ፍቅር? ለምሳሌ ይኸውልህ፣ አንተ አንድ እንጀራ አራት ቦታ ተቆርጦ ኩርማን ኩርማን እንጀራ በአንዳንድ ብር ሽጥ ተባልክ። ከዛ አንድ ጉልበተኛ መጣና አንዳንድ ብር ከምትሸጥ በመቶ ብር ልግዛህ አለ። በአንዳንድ ብር ለአራት ቤተሰብ የሚሆነው አንተም ምን ጨነቀኝ ያልክና በአንዳንድ ብር መሸጥ ሲገባ ለሱ ለማያገባው በመቶ ብር ሸጥክለት። ከዛ የሚገባቸው ሰዎች አንዳንድ ብር ይዘው ሲመጡ እንጀራ የለም አልቋል አልካቸው። እሺ ልጆቻችን ሽሮ በምን ይብሉ ሲሉ አንተ ደግሞ አያገባኝም ዞር በሉ አልካቸውና በመቶ ብሩ ሄደ አሳ በላህበት። ይህ ነው አቋራጭ መንገድ ማለት። ገባ? የብዙ ሰዎችን ሽሮ ቀምጠን አሳ ከምንበላ ሁሉም ሰው ደስ ብሎት ሽሮ ይበላ ይሻላል ማለት ነው። ጎበዝ ነው ያሳሳል። እናቴ አይሆንም፣ አልሄድም። ፍቅርዬ አዲስ አበባ አክስት ጋር መሄድ አለብህ። መሆን የምትፈልገውን እንድትሆን ሄደ መማር አለብህ። እሺ? እኔ የምፈልገው ፍቅር፣ አንቺስ ደግሞ ማናለሽ? መሄድ አለብህ። አይሆን፣ አንቺ ጋር ነው። አይሆንም፣ ሄድ አለ። በቃ ፍቅርዬ ይሄዳል። ፍቅር በቃ እውነቱን ልንገርህ፣ ገንዘብ የለኝም። በቃ ስቃዬን ማየት አልፈልግም። እሺ በቃ እናቴ፣ ገንዘብ እናትና ልጅን ይለያያል እንዴ? ሂድ በቃ። የወታደር ልጅ ወታደር ነው። እሺ ፍቅርዬ፣ የወታደር ልጅ አባቱ ሲሞት እናቱን የመጠበቅ ኃላፊነት አለበታል እንዴ? ሀገሩንም ይጠብቃል። እሺ ይጠብቅ። አይሆንም ፍቅር። እናቴ እናቴ። ኮሜዲያን ፍቅር አሁን በመግባት ላይ ይገኛል። አለን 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 አለን። እኔ የምልህ ከተከራየህ ቆየህ አይደለም? ሁለት ዓመት አለፈው። አይከብድም ለብቻ ኑሮ? ከእናቴም ተለይቼ እኮ ለምጫለሁ። የእናንተን ውለታ ለመመለስ ግን ቃላት ያጥሩ። ምን ችግር አለው አክስትህ አይደለም? እህቴስ እንዴት ነች? ደህና ነች? ደህና ነች። እናትህን መካስ አለብህ። ወሬዋ መቼም ሁልጊዜ ልጄ ልጄ ነው። እኛም እዚህ ላይ ብንላት እምቢ አለች። እንግዲህ እናትና አባት የተቀበሩበትን አገር ጥያ ልውጣም ትላለች። ደሞዝስ ጨመረ? ጋሽ የእኛ ጋር እኮ ተመልካች ነው እንጂ ደሞዝ አይጨምርም። ተመልካች ነው። ለፍቅርም ፍራሹን አንጥፊለት፣ መብራቱንም አጥፉለት።
አይ መብራቱ ይቆይ እንትን ስለማነብ ራስ ያጥር ማንበብ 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 ማበብ ይለ ደሞዝ ካልጨመረ ምን ዋጋለው? የወረደ ጊዜ ደሞዝ ፈራ ቤት ገብቼላችሁ ብቻዬ በትግረኛ ቤት ሙሉ ክብ ሰርቼ እጨፍርላችኋል። እንዲያስፈቸውኩ ብረት ካርዶች እዛ ጋር ነው። ተረበና ተረዘ ማጣ እኔንም አጠበቡኝ ክቡንም አጠበቡኝ። የሱ ጋር ጭንቅላት ልነግራችኋል። ምንም ያክል ፌሮጅ እንኳ ጭንቅላቱን አላዞረሱ ማን ይከረከበኝ? ያዘኝ እንደዚህ አስተካክል። መጥቶ ይመረጥ ጀመረ። ያዙት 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 ላሉ ፍሬንዶች እሱ ሊይዙ እሱን አይደለም ይሄን ነው የኔን ጭንቅላት ያዙት። መጣ ያክፉ ጋርድ ይያረግ ዙር ላሉ ለካ በቀጭን ልጅ ነው ጓ ያረገ ያደፈ ይዘኝላ ልጁን እንደምን ተጠቀም እንደ ድንዳ ሁለታችንም ረብሸናል መሰለኝ። ሁለታችንም ባንድ ጋርዷ ጠገብ ይደርስ ቡሚል ድምጽ ሊትሰው ከሰው ጋር አብሬ ማን የተመታው ስል እግዚአብሔር ስጣት አንዷ ደግህቴ ወንድም ያንተ ነው የተመታው አለች። ገባኛኒ ና ላይ ዞሮ አለከ ወደክ ምን ወድቃለሁ? አይ እዚህ ጋር የተመታበት ግርግዳን የተወረደሰች እንጂ ደህና ነኝ ብዬ እኔ ስመታ እንዲስቀልሽ ወድቀርኩ። በቴስታ ለሰል በዛ ጭንቅላት በቴስታ ገቡ ሐሳቤን እየወሰደ አስቸገረ። ከዛው ሁሉ ስጋት በኋላ ቀናስም እኛ የጥርሴን አይዋለሁ ጥርሴን በጄል ይሁን በምን ይሁን ፍሪዝ አርጎታል። ልጄ ፍቅር እናቴ ጤናሽ እንዴት ነሽ? ምግብ እየበላሽ ነው? በደም ተምጣጥነ ምግብ የምን ማመጣጠና መጣህ ደግሞ? ፈጣሪ የሰጠኝን ነው እንጂ ደሞ ሳልነች በሚቀጥለው ሳምንት ደሴ ነኝ። አረ መንገድ አታብዛ ጉዞ እኮ ረጅም ነው። የሚወዷት እናት ቤት መች ረዝማ ታውቃለች? ጠቀስኩ እንግዲህ። እሺ ጠቀስልኝ ልጄ። ታዲያ ይሄኛውን ብቻ ሳይሆን ያኛውንም ጠቀስ አድርግ። እድሜ እየሄደ አይደል? እሺ ታዲያ ደግሞ ስጋ እንዳትገዥ። ያቺ የምትወጃትን ስጋ ግማሽ ልገዝ ነው ማለት። እሺ የመኖሬ ምስጢር ፍቅርዬ ኑርልኝ። እኔ ልጅ እናቴ ኑርልኝ። እወድሻለሁ በጣም። እኔም እወድሃለሁ። ካስሽ ቁጭ ብላ እንዴ እስካሁን? በቃ ልስቴት በተፈጠ ከየትኛው ላይ ከአስር ብሩ ላይ ያ የተባለው ባላት በቅርብ ይመጣና ቁፋሮ ይጀምራል። ይዘው ከሚመጣው 20 ሻንጣ 3ቱ ሻንጣ ኮንዶም ነው ተብሎ ይጠረጠራል። ዋት ዋው ፍሬንዶች ይኖራሉ በእኛ? ሁሉም ለቁፋሮ ነው መጡት ስልሽ አለፈል ነው። ታይ ብርቲ አንቺን አይመለከትሽም። እሺ የኔ ቆንጆ እንዴ ድሜላቶ ምላት አንደላቀ ኖርሻል። የቤት ክራይ ለብሽ የታክሲ ለብሽ ጴጴጴ ያደረክሽ አሬ ብዙልን ይምጡልን። ሃይ እና ታዊ ለቀቀብኝ ለቀቀብኝ ይልቀቅበትና ጋ ሄደን በኮሜዲው ፍርስ እንይልን ቆንም አቤት ሙላት። እሺ ተማሉጣ አሉጣም። እሺ ቤት ነው ሙላት በቃ እናንተ ይችላል። ጂት ወልቃለች በክብር ነው ተቀመጣ። ጂት መጣለች። እንደው ምን አስጨነቀ? ጂት ያምራል ባክህ። ውበት ሲለካ እናት ነሽ ለካ። ገና እናት ገንዘብ ይኖረኝ እንጂ ከላይ እስከታች ሽክርክር ብለሽ። አይ ገንዘብ ማንተ ነህ የኔ ልጅ ገንዘብ ያንተ። እሺ አሁን ደግሞ ልክ ለባል ኤቨር የማያስገባው ሙክት ዶሮ ከሰልሽ። አይ ታዲያ ይኸውልሽ ክንፍ ምናምን አልበል። ክንፍ ምናምን በጣም እናትነት ስልስኛል። ክንፍ ተመስገን አምላኬ ለዚህም ደረስክልኝ። ድሮ ሽንት ጨርቅ ስቀይርልን እናት እየቦካን እኔ በሽንት ጨርቅ አድቅ ያለው ዋይፐር ዳይፐር የተለያዩ ቆንጆ ቆንጆ ነገሮች አሉ። አይኑንም አላየኸው እናት እኮ ሚስትር ነው ሰውዳስ እሺ እንደው ዋይፐር ስትይኝ አሁንም አቀረውን ቀልድ ልገርሽ። እሺ አንዱ ያደገው በሽንት ጨርቅ በመናመን ይሄ በሶፍት ያደገው እዛልሽ ለሰዎች በዋይፐር በዳይፐር ያደጉት ብሎ መናገር ማን ነው? እኔ ራሴ
ሄለን አቶ ሙራት ከሰው ጋር ስለሆኑ ማናገር ስላልቻሉ ነው ልብስሽን አላልቅሽ ጠብቂኝ ብለውሻል። ፈጠን በይ ደርሰዋል። ወይ ወይ እምስቲ መጣሁ ጨርሻለሁ። እሺ አላገኘውባት ግን ዶክተር እንዴት ያው ጭንቀት ብቻ ነው ያለባት ብቻሉ ዘና ምትልበት ምን ይታፍጠሩ በተጨማሪ ገንዘብ ካልተወደደ አንዳንድ ክትን እንድናረግላት እሺ ብትቆይ መልካም ለገንዘብ እኮ ችግር የለም ትንሽ ቆይታችሁ መቅባት ትችላላችሁ እንችላለን እሺ ቴንክ ዩ እንዲሆነ አካዩት አጣጣት ማለት ነው አላስደስታትም ብለ ይቀመዋል ዘና ፈታ ምትልበት መንገድ መፈልግ ይሻል እኔ ምን ያ ብርክት የምትወደው ኮሜዲያን ጠርተን ቴክ ኬር እንዲያደርጋብን ያደርግስ እንሞክር እስኪ ስልኩን እናገኘውና እና የታመመ ሰው ፈታ ማድረግ ነው ስራው ኦኬ ደሞዝ ስንት ነው አንዳንዴ 4000 አንዳንዴ 5000 ለ15 ቀን 20000 ብር ለኔ ነው ምንድነው ግን ፎቅ አዲስ የሚሰራ ፎቅ ንጻ በሰረቱና ቆፍራለ እንደውም ይሄ ቀብድ ለኔ 10000 ብር ዝም ብላችሁን ይለፋችሁት በቀብድ እኮ ጨርሶ ነበር ለ15 ቀን መቼ ልጀምር ዛሬ ልዩ ነው ስጦታ ይዤልሽ መጥቻለሁ። ስጦታ ስጦታው ናገባ ታዳ ምን ነው በስጦታው ረከተ አጠቀልልኝ ነው ናገባ እስቲ አያላም እንዴ ኦ ማይ ጋድ ደሰለሽ በጣም ስጦታው አይ በላው ማስቃታ አንዴ ኦኬ ለካ ዛሬ ለተውኩት ነው መጣ ያው ከነገ ጀምሮችሁ ጋር ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ነገር ነገር እስቲ ሰይጣን ይመጣ ነው እስቲ ከዚህ በኋላ አስተማሚሽ አስተማሚ አሎቃት አትጨት የታባት ምግብ በላሽ አፕዴት ይለን ደሞ ምግብ ለብላት ገንዘብ ቻፕቴት ያስፈልጋል አንድ ጓደኛ ነበረች እኔ ጭራሽ ሆድ ያለኝ አይመስላትም ስታጎርሰኝ ላፍንጫ መታጎርሰኝ ነው ይመስል ለኔ በትልቁ ልጎርሰኝ በፍጹም ምን ይያለውማ በጃት ነካም ያሽ ከዛልሽ ፓስታ ከየልሽ ቁጭ ልይዝኝ እኔም ላጎር እንዴት ነው ጉርሻት ወጃለሽ ላታለሁ ወላስ ማን ይጠራል አለችኛ እኔም ያል ያዘኝና አዘለቀ አዘለቀ ተክለል አደረኩና ባፋ ለቅላታለሁ አነቀት ምግቡ ታነቀ ምግባን ቆጥ የኔ ከታ ነቀት ይሄን የሚያክል እኮ ነው ያጎረሰው እንዴ ያጃጅ ጉረሺ እንዴ ያጎረሻት የኔ እናቀቻት እና በዚች እንደዚህ ገፋ ያረገቻት እሷ ነው የሚያካክል ጉርሻ ቁጭ ብዬ ከሷ ጋር እንዴት ነው የምኖረው አምላኬ ብዬ ሳይ አምላኬ ገለጠልኝ መቃብሬ ላይ ቁጭ አርጎ በመገብ እጥፍ ሞታ የሚት ድሮኮ ሆቴል ወንድና ሴት ሲገባኩ የመጨረሻው ሙጥ ታርጎ የሚበላ ወንድ ነበር ዛሬ ግን ሴቶች ናቸው እና አስቲ ማን ነው ከሴት ጋር ያለው አንድ በየአመት ይዘልኝ ነው ያዛል ሸይም ይዞት የፊቱን ይበላል ትጀምራለች አሳበለው በለው አሳበለው እንደማሳበለው አሳበለው ቆይ አስመጋቢ ነው እንዴ ነው ዝም ብለሽ ሹረሺ አንቺም እኮ ትይዘሽ ነው እንጂ አፍሽን ስትሰነዝሪ ለምግቡ አይመስልም ለጄን እግዚአብሔር እያወጣ ነው ተሰብቀኝ እንጂ ሳላሰበው ጠቀኩ እኔ አስቤው ራሱ ጠብ ይበላል ነይ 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 እቺን ደግሞ ሳታስቢው ጉረሽ ነይ ሃይ እቺ ልጅ ኮሚኮ አይደለች እንዴ ናት እኮ ናት እንዴ ታዲያ ዋ ሌሊሽ ቢስ ነው እስቲ አንድ ኮሚክ ኮሚክ እናል ገና ስትጀምር እናል ብለሽ እንዴ ኮሚክ ያደርገኝ እሺ እናልኝ አንድ ቀን እንጀራ ለጋገር መጋገሪን ጀምር አልኩልሃለሁ ጭምጨዋ ለራስሽ እያጨበጨሽ ማለት እሺ ድንገት በመብራቱ በመሃል ደርካ ማለልህና እህ አትልም ነው ይደርሳለሁ እንዴ ከዛ ጨነቀኛው እህ ብትለይ ኖሮ መልስ ነበር ትቼ ወጣው
ወጣት ነይ ነይ ተመለሽ እንዴ ይቺን እንጀራ ሳትጋግሪ ዛሬ ከብት ቢያጥጭ በጀነሬተርም ቢሆን ትጋግሪያት ከዛ ስመለስ የጋገርኩት እንጀራ ድርቆሽ ነው ተጠበቀኝ ልሃለሁ እንኳንም አላልኩ እንጀራውን ብቻ ሳይሆን እኔንም አደረክሽ ቦካ ሊጡን አይ ጨዋታ ሲበላሽ ቦካ ይባላል አንቺ እንደዚህ ወደ ላይ ነው ያቦካ እሺ በቃ ሳንቲሞቼን ሰበሻቸው ነበር እኔ ልጅ እያለሁ ማለቴ ሳድግ ነው የምፈልገው ሆስተስ ነበር ሆስተስ ካልሆንኩ ሞት አለው ብዬ ማሰብ ልጅ ነው ገና ነው ወደፊት የሚሆነ በቃ ያው ነው ፍቅር ካሰብኩት ያመኛል በቃ ሀቄ ነው ቆንጆ ይቀራላ ዲኒ አላረም ዲኒ አንድ ግርም ዲኒ ቅሚለን በህይወቴ አራተኛ ክፍል ይያለ ሳይንስ አስተማሪያችን አትክልቶች ይወታላችሁ አለ ጧት እየተነሳውልሽ ወደ ትምህርት ቤት ሲሄድ እንዴት አደረራችሁ አትክልቶች መልስ ይል እናቴ ልጅ ያበደ ብላ አንጥልጥላ ጸበል አንድ ደግሞ አስተማሪያችን ዶግባ ማርኛ ምንድነው ብሎ ክላሱ መጠየቅ እኔ ቲቸር ስል ፍቅር ተነስና መልስ ይቅርታ ቲቸር ዶግባ ማርኛ ምን እንደሆነ አላቅም ካት ግን ድመት ነው ስለዚህ ነው ተጠበቁ ወዴት ሁላችንም ካልኩሌተር ገዝተን ቁጭ ብላ ቁጥሩን ሳይው ከ0 እስከ 9 ነው ፊት ለፊት መጣ ያ የሚጠላኝ አስተማሪ ፍቅር አለ እስቲ 10 ሲደመር 2 ንገረኝ ሲነረ ቲቸር ለምን ሙድ ይዛሉ እዚህ ከ0 እስከ 9 ያለ 10 ቁጥር ልውለድ ሁለት አ በቃ ሰጠሁት በሳ 10 ከዚህ አንድ ደግሞ ምስሩን ባላለ ለሚንቀሳቀስ ነገር ሰርታችሁ ነው ስንባል መርከቤ ጣሳ ላይ ቁጭ አለች መሳፍ ጀመረች ይሄው ቲቸር ጎበዝ ፍቅር አንቀሳቅሳታ አለ ቲቸር የሷኮ አትንቀሳቀስም በድነች ያዛት ሰው ነው የሚያንቀሳቅሳት ተፈልጉ ነው ሞክሩና ይዛት ያንቀሳቅሳት ስለታችሁ ከተለ ተነስ ፍቅር አለ እሺ ቲቸር ይዛት ተንቀሳቀስ ይሄው ፍቅር በሩን ክፈተው አለ እሺ ወደቤት ይዳል እሺ ቲቸር ደራሉ ነገሩ ባሪፍ ይያለቀ እነዛ ማይረው ውብረቶች የሚገቡበት መንገድ ተጠናቋል ቱቦቹ አሁን ይቀር ማረጋገጫ የሚሰጠንን ሰው ማሳመን ከዛም የተዘጋውን በር ማስከፈት ብቻ ከ30 እስከ 35 እስኪ 60 አስከፍቶ አልቀበት አሁን ጥሩ ነው ሻልማክስ ሳቅሽላ ምናምን እያገገምሽ ነው አሁንማ እግዚአብሔር ይመስገን እድሜ ላንተ እያገገምኩ ነው ትልቁ ምስጋና ግን የሚገባው ለአባትሽ እነ ታሪስ ሰላች እኔ የምልሽ ብረቲ ግን ቀር አንዴ ደረጃዎች ቴራፒው እየሰራ ነው እንግዲህ እሱን አባትዬ መስክር ተጫውት አባቴ ነው አልሽው እንዴ አንቺ ልኮ ነው ኧረ አላልኩትም ቦክቶበት ነው ቦክቶበት ምንድነው ማለቴ ምንም ነገር አልነገርኩትም ያው እድሜያችን ልዩነት ሲያዩ ይሆናል ዘመኛለሽ ዋስል አቤት ቆይ እንዴት ይሄን ሁሉ ነገር ያደረክልኝ አጠለጥላለሁ ለነገሩ አይደለም አንዴ ኮሚክ ብታቂ ስንቱ ቱባ ሀብታም እንኳን ማሽነክ ቋጥቀኝ ሁሌም አንቺ የኔ እኔ ደግሞ አንቺ አይደለም አንተ ልጆችህን ነው የሚስተነ አንድ ቀን እንኳን በስምሽ አረግልሻለሁ በስምሽ አዞርልሻለሁ ያልከኝ ነገር እስቴታል እስከዛሬ ያደረክልኝ ጊዜ ይሆናል ወይ ደግሞ አሁን ጎደልብሽ መኪና ተነጃለሽ ትበያለሽ ትዝናኛለሽ ክትፎ ቁርጡ ደሞ ቢቀር እኔ ያለው አይደለም እንዴ ኮምኮር እንዴ ነው ኮምኪነት ኮምክ እንዴ አስቀ አሮቄ ነው ያስቀር ግን አልሳክሽም አሳቀዋል የታባ አንተ ኮሚክ መጣውል አረጋላሽ ናፈቀኝ በእናትሽ እዚህ እንኳን እንዴት ነው ለ40 ሰከንድ አይ እንዴት ነው እንዲሆን ይሄ እንዴት ነው የምትለኝ እንዴ እንዴት ነው እየተሻለሽ ነው ያልኩኮ ነው
እውነትም ኮሚክ ጉድ ፈላ ኮሚኩ በሳቁድ ሽና ሰሙክታል በጣም ኧረ አንቺ ቤሊ ልወጣ ኧረ ሚስቴ ትጠብቀኛለች አንቺም መውጫሽም እየደረሰ ነው ያው ጠንከር ጠንከር በይ እሺ ይልቅ ብርክት ደውላልኝ ነገ ደሴ ስለሚሄድ ለምን መታን ጫወት ብላኝ ልሄድ ነው ያለ ክፍያ እንዴ ብርክት እኮ በነፃው ላምታዋጣ ደስ የምትል በል ነገ ከነገ ወዲያ እኔ ልክፈላት እንዳትል አንተ እዚህ ያለውን ስራ እንዳትረሳ እሺ ሰማኝ እሺ እሺ ብርክቲ ቻው በቃ ሰምቻለሁ ብርክቲ ደርሰሽልኛል አባቴ እቺ ልጅ ዶክተር ነች እንዴ እና ነይ መርመሪኝ እሺ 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 እስቲ ቀና እሺ ጋር በጣም እሺ እንሻል ሶሪ ሳናሰው እንጀራ ገመዴን በሳት እኔ እናንተ እኮ መለያየት ያለብን ሰዎች አይደለንም ነው የግድ ገንዘብ ፍጹም አሁንም ከመጣሁት ጓደኝነታችን ቢይንጅ ገንዘብ ቢይቀርል እና ጓደኝነታችን ከዚህ በኋላም ይቀጥላል ማለት ነው ፕሮሚስ ግን ምን ያህል ገንዘብ እንደሚያስፈልገኝ ለእናቴ ታውቂያለሽ ስለዚህ መሯሯጥ እሺ ምን እናደርግ ታዲያ አባትሽ ኔትወርክ ውስጥ አስገቢ only አንድ ድል ብቻ አስጭ ኖ ፍቅር ይቅርብ እንዴ አንተ እኮ በገንዘብ ማይለካ ድሪመን እየኖርክ ነው ያለው ፕሊዝ ቆሽ እንዴት አድርጌ እልሽ እኔ አንድ ላይ ያለኝው በቃች መቆመቋንች በሷ እንደምንም ብዬ ገብቼ ማድርገው ነው ያቀል ፕሊዝ ኦኬ ግን ይታየኛል አፍታም ስኬታማ ሆኜ እናቴን ሳስደስ ውድ እናቴን ሰላም በለልኝ ማናት ብትለይ ማልበላት ማናት ካለች የነገ ማን ያውቃል ብላለች በልል ደሞ መጻፎች እንደረሰ አረሳችሁ ዛሬ መተኛ ታለ እንዴ ለምን መተኛ እንዴ ያቦካን እየጋገር ነው እናትሮ እጣው ባስ ላይ ተኛሉ እንኳን አብራ ደረሰ ወይኔ ብርክቲ ምን ነበረብሽ አንቺ ጋር አሪፍ ነው? አይ ጥሩ ነው። ወይኔ ብትኖሪ መልክቴን አደረስክልኝ? አሁን ልነግራት ነው። ኦልሬዲ ሚስቲም ሚስ ዩ ቱ ብርክቲ ኦኬ ባይ ባይ እግዚአብሔር ይባርክ ልጅ የመጣህል ደሳልሽ ነው እንቺ አንተ ከጎኔ ሆነህልኝ ነው ለማንኛውም ሰላም ብላሻለች ማናት እሷ ማንም ማንም ያወራል እንዴ እደ እናት ኮሚክ ነሽ እንዴ ነኝ እንዴ ነሽኮ ለማንኛውም ሰላም ያለችሽ ልጅ ማናት ካለች ማን ልበላት ስላት የነገን ማን ያቃል በላት ብላኛለች አስተዋይ ብልህ ሴት ናት። አባቷ እንዴት የተከበሩ አባታ መሰሉሽ? ሂዶዲያ ሙኛ ነው። አንተ ልጄ ከገንዘብና ከወርቅ እንደምትበልጥብኝ አታውቅም? ስትገናኙ ይህንን ነገራት። እሺ። ሶስቱ ሴቶች ነበሩ። ባል ማግባት ፈለጉና አንድ መንደር ሄዳሉ። ከዛም ወደ ግቢው ሲገቡ በእውቀት የናጠጡ ወንዶች ያገኛሉ። እነሱም ሊመርጡ ሲሉ ከመሃል አንዷ ሴት ቆይ አንቸኩል የሚቀጥለው ግቤ ተሻለ ብናገኝስ ትላቸዋለች እውነትም ይሉና ተያይዘው ሁለተኛው ግቤ ሲገቡ ሎጋ ሎጋና ግን ለነገር አያቸው የሚያስቡ ወንዶች ያገኛሉ ሊመርጡ ሲሉ ሌላኛዋ ሴት አረ ሶስተኛው ግቤ ምን እንደምናገኛ አናውቅም የተሻለ ብናገኝስ እንሞክር ስትላቸው ከዛ ሶስተኛው ቤት ይገቡና የናጠጡ አፍታሞች ያገኛሉ በቃ ከዚህማ መርጣ ነው የምንወጣው ተባብለው ይነጋገሩና ልክ ሊመርጡ ሲሉ ሌላኛው ሴት ለምን አራተኛው ቤት አናይም ከነዚህ የተሻለ እናገኝ እንችላለን ይባባሉና ተነጋግረው ይወጣሉ አራተኛው ግቢ ሲፈልጉ የለም አንዴ ከወጡ መመለስ አይቻልም የሚጽፋሉ ከዛ በኋላ ቢጮው የሚሰማቸው ጠፋ ይባላል እና አንቺ ከየትኛው አነሽ ነው ከሶስቱ አንዱን ግቢ ትመርጫለሽ ብላሻለች ሚገርም ነው እና ብርክቲ ከፋዘር ጋር ያለውን ኮኔክሽን እንዴት ያለሽ? ቆይ ቆይ እሱን ያመቻቸው ነው። እሺ። ይኸውልህ እንደዚህ ትልልኛለህ። ሰምና ወርቅ መቼ ወድና
ማል ቤት ቀረው በመልክቱ ገና አብላሻለች። መልሷ ግን ትንሽ ሳይከብዳት አይቀርም። እሰይ እሰይ ልጄ ብልሴት የትም አይገኝ። እናት ምን ልበላ? ትላንት ደመና ነበር፣ ነገ ዝናብ ሊሆን ይችላል። ዛሬ ግን ፀሐይ ወጣለችና ሙቀት ፀሐይዋ ሙቀቷ እንዴት ደስ እንዳለሽ ላታውቅ ስለምችል አስተውይ። የፀሐይን ነገር ታውቂያት የለመችስ? ግን ፀሐይዋ ውብ መሆኗን ሳነግራት ብቀርና ድንገት ጨረቃ ብትወጣብኝ ብርዱን እንዴት አልፈዋለሁ? ጨረቃ ስትተካ የሚመጣውን ቅዝቃዜና ብርድ ቀን ላይ ካገኘሽው ከፀሐይዋ ሙቀት ይበልጣልን? አይበልጥም። ብርሃኗን እንደምትሰጥሽ አውቄያለሁ። ብልህስ አይደለሽም? ምን ብለሻል? እኔ እናንተን አብስትራክት ነገር ሳመላለስ ጳግሜ ሊገባ ነው። ይህ ለምን ስልኩ አላደውላትም? ቆይ ይህም ብቻ ትነግርልኛለህ። እኔ ደግሞ ሀብታሞቹ ኔትወርክ የምትገባበትን መንገድ አሳያለሁ። ያው እኛ ከነገሩ ውጭ አክሲዮን እንሸጣለን፣ ኢምፖርት እናደርጋለን። አንተ ከኮሚኒክነት ውጭ ዋና ስራ ምንድን ነው? ምን ነው በቃ በቃ ማለታቸው ነው። በኮሚክነት ብቻ ይኖራል እንዴ? እውነትም በቃ በቃ። እኛም እኮ የቆዩ ቀልዶችን ከአዲሶች ጋር በማዳቀል እንዲምታቱና እንዲያምታቱ እናደርጋለን። እንዴት እንዴት? የእናንተም ጨዋታ እኔን እንዲ ትዊስት አድርጎ ደፍቶ ነው ተደናግራ ያለ። አካውንት ስንት ብር ቆየ ከከፈ? አፌን ነው አንዴ ባንክ ቤት 400 ብር አስገባላችሁና ከዘበኞቹ ጋር አብሬኮች ወይ መጠበቅ ጀመርኩ። ባንኩም ተረበሸ፣ እኔም ተረበሽኩ። እዛ በየቀኑ መላለሳለሁ፣ 6 ብር፣ 7 ብር፣ 4.50፣ 2.50 ሳወጣ ማኔጀሩ እዚህ ቤት አዲስ ሰራተኛ ተቀየረ ሳላቀዋል ና በየቀኑ በምታወጣው ሳንቲም ወረቀት ኪሳራ ላይ ወድቀናል። ዛሬ በኋላ የቀረ ብር በዘበኞች ነው። አገኘን ኮፍያ አዙር እኔ የምልህ ፍቅር ጉበት ትበላለህ አለኝ። የማንን ጉበት ነው የምበላው ዶክተር? ማለቴ አሞት፣ ጨጓራ፣ ምላስ፣ ሰንበር የተለያዩ ነገሮች ትመገባለሁ አለኝ። ስግነን ብሎኝ አይ ዶክተር ይህንን የሚበላ ሰው አለ እንዴ ይለዋለሁ። እኔ እኮ በላለሁ አለኝ። እኔ ምን እኔ እምወዳለሁ። አሀ ዶክተር ባንተ ኦፕራሲዮን መደረግ ማለት መበላት ነው። ይዞራል። መጽሐፍ ታነባለህ እንዴ? ሰው መጽሐፍ ሳያነብ ይኖራል? ምን ያህል መጽሐፍ አንብባል? እግዚአብሔር ይመስገን ከአንድ ሺህ በላይ አንብባል። www.com በል ታዲያ ቼክ ይደረጋ። እስኪ ተመስገን ማለትን ጥሩ አድርገህ ግለጸው። ምን ሆነ መሰላችሁ? በአንድ ሀገር 3 እስረኞች የሞት ፍርድ ተፈርዶባቸው ወደ ስቅላት ቦታ ይሄዳሉ። ሁለቱ አምላክን በጣም እያማረሩና እየተሳደቡ ሲሄዱ፣ አንደኛው ግን እባካችሁ እየተሰቀልንም እየሞትንም ቢሆን አምላክን እናመስግን ከዚህ ባሰ አለና አላቸው። እንደሚሞቱ ያውቁታል። ስለዚህ ለምን እናመሰግናለን ብለው ተሳለቁበት። የሚሰቀሉበት ቦታ ደረሱ። አየህ አሁን ልንሞት ነው፣ ልንሰቀል ነው። ለምንድን ነው አምላክን የምናመሰግነው ከዚህ ባሰ አታምጣ ምን ይላሉት። በዛ ሰዓት ግን ፊሽካ ተነፋ። ፊሽካው የንጉሱ ትእዛዝ ነበር። ንጉስ ምን አሉ? የእነዚህ እስረኞች ወንጀል ከፍተኛ በመሆኑ ምክንያት ከመሰቀላቸው በፊት 100 ጅራፍ ይገረፉ ብለው አዘዙ። እየተገረፉ ጀርባቸው እየደማ ተመስገን ከዚህ ባሰ አታምጣብን ብለው እያመሰገኑ ተሰቀሉ ይባላል። ተመስገን ተሰል እሱ ደግሞ ምን ያደርግላቸዋል? መጽሐፍ አነባለሁ አለና 500 ገጽ መጽሐፍ ሁለተኛው ገጽ ላይ እጥፍ አደረገው። ለምንድን ነው ይባላል? ገጹ ነው የጠፋብኝ። ማን ነው? ይናና ሁለት ይና ሁለተኛው ገጽ ማን ተደና ግራይ እ ጋሽማ ታዘረ ያጀርካ ይዘራ ግቡ አረ አንተ አትኮርኩር እንጂ ምን ልኮርኩር እንዴ? እንዴ አንተ ኮሚኩ ልጅ አይደለ እንዴ? አንተኮ እንዴት አንተ መታወቂያ ጠይቃለህ? አትጠየቅ። ግን አፈታተሽ ከባድ ነው። እንዴ ስትፈትሽ ስጨንቀው ቦቡ ራሱ። አረ ግባ። ይቅርታ ውድ ተመልካቾቻችን፣ ዛሬም እንግዲህ ፍቅር አይገኝም። ይቅርታ፣ እኔ ምንም ማድረግ አልችልም። ሶሪ፣ በጣም ይቅርታ። ሶሪ። የፍቅር ፊቱን እንጠቀምበት
ባለፈው በር ላይ ካየነው ማስረጃ በላይ ውስጥ ያ ገገማ ሰውዬ እንኳን እንዴት እንደተቀበለው አይታችኋል። በዛ ፍጥነት ረዳን አረዳን። እሱማ ረድቶን እና ገንዘብ በፐርሰንት ሊወስድ ሁላችንም መነሻችን በአንድ እድል መሆኑን አንርሳ። ሚስጥር ጠባቂ ነጭረጋለት ብር አንቀበልም ብለው በር በዘጉ ሰዎች ሞከርቶ ጥሩ ለምን ስራ አልገባም? ቢዚ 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 ገንዘብ እያሸተትኩልሽ ነው። የልጅነት ድሪመንትታ ቆይ ያልተፈጠርክበትን ስታባርር ፍቅርኔ እኮ ባንተ እንዴት ቀና አለ። ድሮም ልጅ እያለሁ ኮሜዲነት ገንዘብ አታገኝበትም ብሎ ግን ትችል። ማዘር ጋር ደወልክላችሁ? ኦሬዲ 10 ሺህ ብር ልኬላታል። ብር ምን ያደርግላችኋል? ቆይ አንተ ለምን እናት ያለያየኝን ጠላቴን ገንዘብ ድንገት አንድ ቀን ጭኞ ሄጄ እግሯ ስር ጥዬ ነው ሰርፕራይዝ ማረግ አላማዬ እሱ። ፍቅር አትደንግጥ። ባመንክበት መንገድ ተረጋግተህ አሳምን። ወጥመዶችን ተጠንቀቅ። ከባድ ቢሆንም ከቀና ዘር ቁጭ ብሎ የማይቆጥረውን ብር ይቆጥራል። ሙሉ ስማቸው ማን ይባላል? አቶ ደስታ በላቸው። ደስትሽ ስትለኝ ልጄን አስታወስከኝ። ልጄ እንዴት እንደምትወድህ ግን አንተ እዚህ ስራ ውስጥ እንዴት ልጄ ወደደች ማለት አንተ ልትወደኝ የግድ ይልሃል ማለት አይመስልህም? አቶ ደስታ በላቸው። ኖ ጥያቄና መልሶ ወገነን ዘንድሮ ምን ተገናኝቶ ያውቃል? ይልቅ ቃታውን ሰው የጥይቱ ማረፊያ የት ነው አናቅ። እንደ ሰው ስለ እውነት ወይንስ መሆን ስላለበት መጨነቅ ይበልጣል? ትሩዝ ኦር ኮንሲኩዌንስ። ሰው እንዳገለ ተብሎ የመጨረሻ ማስጠንቀቂያ ተሰጠ። ሰው አንተን ሊገልብ ይመጣ ከመግደል ወደኋላ ትላል አትልም? ይህ ነው ከእውነት ያለፈ ኮንሲኩዌንስ የምንለው። አንዳንዴ እኛን ሰዎችን ሳንፈልግም ይመራ። እሱማ ግን ነገሩ ከብዷል ስልህ ከባዱማ ስምን ደስታን የሚያክል ስም ይዘህ ባዶ ስምህ ኑሮ እሱም መልክ ነው ባዶ። ስለዚህ ዲቪዲውን ያዘ። ምን አይነት ዲቪዲ ነው? አድቬንቸር። ልክ ሲጀምር በዚሽ ምድር ላይ የማይቻል ነገር የለም ፕሬዘንት ስሚል ይመጣል አይደል? አንተን ስለማልጠረጥርህ ለስምህም እንደምትጨነቅ ስለማቅ ላንተ ስል ፊልሙ ጀምሯል። እስክራች ካለው ይስተካከላል። መልካም እይታ። እናመሰግናለን። ኮፍያ ረኩ መስሎኝ ፒስ ደስሽ በቃ ደውላል። ቀል ብቻ አይደለም እባክህ። እንዴት አድርጎ አሳ እንዴት አሳከው? ለነዛ ወዳቂ ማቴሪያሎች እኮ የብቃት ወረቀቱ ማረጋገጫ ተሰጥቶናል። ኮንግራ። ቃል በተገባልህ መሰረት ገንዘብህን ታገኛለህ። የምራችሁ ነው? ይቀጥላል። ቃል ነው ስንል ምን ሆኗል? ጥብቅ መመሪያ፣ ሁሉም ነገር በድብቅ መሆን ይኖርበታል። ንብረት በስማችን እንዳይመዘገብ፣ ከእይታ ራዳር እንራቅ፣ ቄንጠኛ መኪና፣ አይን የሚያዞሩ ነገሮችን አንፈጽም። ማንም ሰው በራሱም ይሁን በሌላ ምክንያት ከዚህ ግሩፕ ሊወጣ ይችላል። ግን ሚስጥራችንን የመጠበቅ ግዴታ እስከ ሞት ድረስ መሆን ይኖርበታል። ይህ ባልተጠበቀ ሁኔታ እስከ መገደል ድረስ እርምጃ ሊወሰድበት ይችላል። በመጨረሻም አንዱ አባል ከሌላኛው አባል ቤተሰብ ጋር በየትኛውም ጉዳይ መገናኘቱ ሚስጥር ለማባከን እድል ስለሚፈጥር ማንኛውም ግንኙነት አይፈቀድም። 4 ነጥብ። ልጅ ማለት እንዲህ ነው። ብር በብር አረጋት። አየህ፣ አዘነበላት። አንተ ብቻ እዚህ ነው የመጥምጥ። አረማ እኔ እኮ አብሬሽ ነው ያለሁት። ስቀልድ ነው። እክ ልጄ፣ አንተ ብቻ ከአይኔ ስራ አትጥፋ። እንደዛ ነው የሚባለው። ምን ታደርጊያለሽ ምዬ? እዚህ ኤክስኪውዝ ሚ ሚሚዬ፣ ለስራ ነው እባክህ የመጣሁት። ገለል ብትል። ኧረ ተይ፣ ለአንቺ ምን ስራ የለም እዚህ። ስንት አመት ቢሆንሽ ነው አንቺ? 15 ሆነሻል? 15 16 ፍቅር። ለማንኛውም እናቴ ጋር ለባል ደርሼ እንደመጣሁ ነው። እንደዛማ ይሁን። አቶ ሙላት ራሱ ቻይና በስራ አይደል እንደ ባለ ነው የሚያሳልፈው። እና እናቴ ጋር አይደል ነው አሁን አልቃ ሬዲዮና እየጠበቀችው ነው። ማን ነበረች የመጣችው? ቤሪ። እንደውም መቀመጫዋ ሰው ማስቀምጦ። አንዴ ልዝጋ፣ ጠብቅ። ሳልነግራችሁ ትናንትና አንድ ጥጋበኛ ጎረምሳ የ17 ዓመት ሴት ልጅን ሲያችኮረ ነው ማሊዘው መሰል ግንባሩን በጥይት ልለው ነበር። አትለው ነበር? የ17 ዓመት ልጅ በጣም ያሳዝናል። ሰው ተበላሽቷል እኮ ግብረ ገብነት ጎሏል። በሉ በዚህ ስኮር እዳ ነፍሴን አደስ አድርጌ ልምጣ።
ሚሻላላ ተቆምላችሁ ሚሪዛ ራቁቷል ኮንጅ አንዴ ልዝጋል እሺ እንደውም 5000 ብር ጨምርላትና ሌላ ጋር እሺ እሺ ፍቅር ልጅ እኔ ደህና ነኝ ማትራስ ትብለሽ ደህና ነኝ ስትይ ኮይ ከፋኛል አቃለው ጠፍቻለሁ ግን በቃ ሁሉ ነገር ለበጎ ነው ትንሽ ታገሽ ለአመት ባል ትመጣለህ አይደል ምን መጣ አይመስለኝም እና አቃሉ ለመጀመሪያ ጊዜ ነው ለባል ቀረት ግን በቃ ስራው እናት ስመጣስ ስለ ስራው ስለ ሁሉም ነገር ነግርሻለሁ ማውራት አለብን መቼ ነው የምትመጣው አይታወቅም እናት ግን ምን በይ ለባል ፍሪዳ መዘሪበት 20 ሺህ ብር ነው ልክልሽ እናት ምን ነው ደስ አይልሽም እንዴ አንተ ደህና ሆነልኝ እሱን የኔ ደስታ ብለዋለችስ ደህና ናት ደህና ናት ከወደድካት እድሉን ስጣት ሚስት ትሆናለች አክስትህን ስጠይቃታለህ ባልን በቃ ከነሱ ጋር አሳል እሷን ስቷ መልሰ ጋሺ በቃ ተው ካልሆነኛ አልጋችን ለቅልህ እንዴ በቃ ይሁን ራስህ ይዛለሁ ያዝ ምንም ማለት ጤና ይስጥልኝ ወረቀቱ አልቆልኝ ነው አቶ ፍክራብስ ነው ጉዳዩ ተጠናቋል ጌታዬ ቢሮ ድረስ ከተፍ ከመቼው እጁ ለረዘው እኮ ሁሉም በር ድምፅ ሳያሰማ ይከፈትለት እቴ ለምቶ ለሚያለማ እኮ አዲስ ህግና ደንብ ይረቀቅለታል ሄሎ አቶ ፍቅራብ ከቲቪ ነበር ምንዳውልልኝ ከአይናችን ፕሮግራም ነው አረ አይደለም ስለ ስኬቱ ተሞክሮን ለማታይ ባላክቶች ኢንተርቪው ያደረግን ስለሆነ ከደውልልሽ አለን ትርክሽ አረ ብርክቲ በቃ ነገል መጣስብ ያለው ማነው እኔ ብርክቲ አልፈልግም እንጂ አረ ክፈችው አልከፍትም ታይ ክፈች አልከፍትም ታይ ክፈች አልከፍትም ታይ ክፈች አልከፍትም ቢያስን ባባላ ልብን ጭልምልም ጭልምልም ያለ ማነ እየሰማችሁ ነው መዶሻና መደረመሻ ይዛችሁልኝ ነው እዛች ውብ ልጅ ቤት ደረመስኩት አውት በቃ ተፍቷለች በጣም እጥን ትረጅኛለሽ ያስ ላ ምን ማውራት ያስፈልጋል ተወራሱ ገንዘብ አውራል ንስንስ ኮምፕሊትሊ ተቀይራል አንዳንዴ መቀየርኩ ግዲላ እናንተን አዋርቻቸው ነበር ትናንትና ገንዘብ ልክላታል እሳቸው የሚፈልጉት አንተን እንጂ ገንዘብ ይባኛል የነገን ማን ያቃል ያልሽው ራስ ነሽ እኔ ዛሬ እናቴ እንድትደሰትልኝ ብቻ ነው የምፈልገው እሱኔ ነው ያለው ስለናቴ ብቻ ከትይብልሽ ፕሊዝ እሳቸው እኮ የሚያቆየው ነው ሚስት ላይ ጋርል ፍሬንድ እንደሆንኩ ነው ይሄ ሳይሆን ሲቀር እንዴት እንደሚያዝኑብን አታውቅም የምፈልገው አሁን እንድትደሰትልኝ ብቻ ከዛ በኋላ ገንዘቡን አገኝ ገንዘቡ እኮ ለስ ገንዘብ ካለ በሰማይ መንገዳል ይሄው እናቴን እኮ ከሰው በላይ አድርጌ ያስደስታል ገና ገንዘብን ይወል ፍቅር ሰምተህ ከሆነ አንዴ ነው ሙለር ግሩፕ ነበር ሁለት ልጆችና ሚስት ነበሩት 1 ሚሊዮን ለስራ ሲል ሲሰራ 5-10 ላድርስ ሲሰራ አንድ ቀን ለቤት ሰዎቹ ጊዜ እንኳን ሰጥቶ ያቀም ነበር እኛ ምን ፈልገው አንተን ነው ይቅርብ ሲሉት 20-30 ሚሊዮን ላድርስ ያለ ያለረፍ ጧት ማታ ሲሮጥ ለልጆቹ በርዝዴ እንኳን መገኘት ያቃተው ስጦታ ብቻ ነበር ሲልከኝ ነበር 50 ሚሊዮን ብር ላድርስ ከዛ በኋላ ያለኝን ሙሉ ጊዜ ለእናንተ ነው መሰጠው ብለው ቃል ተግባቡ ለፍቶ ለፍቶ 50 ሚሊዮን ብሩ ላይ ደረሰ ቤተሰቡ በደስታ ተሞላ ከዚህ በኋላ የቤተሰብ ፍቅር ተባብለው ሁሉም ተኙ በነጋታው ሁሉም ሲነሱ እሱ ግን መነሳት አልቻለም ነበር ህይወቱ አልፎ ነበር አትወጣ ፍቅር ይሄን ቀን ተናፍቆን ነበር ነይ ይሄን ረግዚ ይሄን ድል ስላልሰጠዋል ይሽሽ ምን ያርክሽ አጣ አልፈልግም ፍቅር እኔ መልካምነትሽ ብቻ አስቤ ነገርኩሽ ደሞ ከወጣም አትመስልሽ ሆት የማከብርሽ ብታከብረኝማ ኖሮ ፍቅር በይልን ታምዩን ነገር ነው እንዴ እኔ ማቀው አንድ ወንድ ላንድ ሴት አንድ ነገር ማረክ ሲፈልግ ሰጠው በመቀበል ሴትነቷን ማግኘት ሲፈልግ ብቻ ነው ፍቅርቲ ምን እንደራስሽ እንደላ ሴት ውስጥ አስተሳሰብሽ ኖ እስቲ ንገረኝ የት ነው
ነው ወንድ ልጅ ሴት ልጅ በሴትነቷ ሲያከብራት አይቼ ማቀው? ዩሲ የለማ ያለነው እኮ ሴት ልጅ ጭንቅላቷን ከመታሰፋ ይልቅ ዳሌና መቀመጫዋን በታሰፋ የሚመረጠበት ሀገር ነው የኖርን ያለነው። እስቲ ወጣ ብለ ተመልከት ከትንሿ ልጅ ጀምሮ ያለውን አስተሳሰብ። ጠቅላላ ዳውንሎድ እየተደረጉ ያሉት እኮ ሴትነትን በመስጠት የማደግ ሶፍትዌር ነው እየተሞሉ ያሉት። ነገሩ ጊዜ ይላል። You don't understand. እኔ ግን ማቀናል የሴት ልጅ ትልቁ ስኬቷ ከወገቧ በታች ሳይሆን ከአንገቷ በላይ ባለው ጭንቅላት። እውነት ልንገርሽ፣ ሌላ ሁሉም ነገር ከንቱ ከንቱ። ስለዚህ ከተማዋን ከንቱነት ሞልቶታል። በእኔም ልብ ያለው ይሄ ነው፣ ከንቱነት። ታዲያ ከከንቱ ቤት ምን ትሰራለህ? ውጣ፣ ሂድ። አንተ ራስን አድን። እኔ እየሞትኩ ነው። እኔ እንግዲህ አዎ፣ ወዳለው ላጥ አልፈልግም። ሂድ፣ ውጣ፣ ውጣ። ያተጠቅሙብኝ ሄዳል። አንተ ሳትጠቀምኝ ጥለኸኝ ምንም ያው ነኝ የተጣልኩ ከንቱ ከንቱ ሴት ነኝ ከንቱ። ምን ያጣደፍኩኝ መሰለህ? ባክሴት መቀየር ፈለኩና ከመንገድ ላይ ፒክ ማድረግ አማረኝ። አረ ከምር ንዳው። መኪና ሰዎች ስለሚያውቁት ላይ ጋር ቆሚያለሁ። ችግር የለውም፣ በታክሲ መለሳለሁ። እስቲ እግዚአብሔር ንዳው። እዚያ ከየት እኮ ነበሩ? አቁም አቁም! ኦፍኬ ከዚህ ጋር አይጠፉም ነበረ። የት ሄዶ ነው? ድሮ አልቀጠርኩም። ሰው እየጠበቅን የሚጣበቁ ያሰላ ልጄ እባካችሁ፣ ልጆቼ ልጆቼ እባካችሁ፣ ልጄ ታሞብኝ ነው። መድኃኒት መግዣ ስጡኝ። ሰባ ብር እባካችሁ፣ ሰባ ብር ሰባ ብር ልጠጣበት ነው። እባክህ ንዳው፣ ንዳው፣ ንዳው! ኧረ በእግዚአብሔር ያው እነዛው እና እንደውም ንዳው፣ ንዳው፣ ንዳው! ከምር ንዳው። ያስተል እዚህ ጋር አቁም እና ይችናት ለፋት ለፋት። እንዴት ነህ? እንደዚህ ነው እንዴ? የስራው ባሪ ነው። 700 700 ግቢ ግቢ። እንዴ እንዴት ከምን ሾፍ ይሻላል። ታገባት አለ በሰው ሰላም ነው? ሰላም ነው። ምንድን ነው እንዴ? የሆኑ ሴትዮ በእናት ሰባ ብር የሚሰጣቸው አጥተው እጃቸው ሞተባቸው። ልጁ ሞተ? አዎ። ምን ነው በፈጣሪ ሰውየው ማቆመ ሲመጣ ጥርብ የሚያክል ምን የሚያክል ማንን ነው አእምሮ የለህም አታስብም ያልከው ሲለው፣ እኔ አንተን አላልኩም፣ እኔ ጆሮዬን ችግር አለብኝ ከፈለግ አስመርምረኝ እያለ ሲጮህ እኔ በመሀል ወረድኩና ይሄ ልጅ ደቀቀው ስል እኔንም አንገቴን ይዞ ላይ ሲያንጠለጥለኝ ያግዘኛል ብዬ ሳስብ ወዳጄ መስኮቱን ዝቅ አድርገው ዝለል ዝለል ይለኛል። ከእጅ ላይ እንዴት ብዬ ነው የምዘለው? ወዳጆች በጆሮ እሱ ይከተል ስለው ጣለኝ። አሁን በሰላም እናንተ ጋር ተገናኝቻለሁ። አመሰግናለሁ። የሆነ ጊዜ ደግሞ ታክሲ ውስጥ አብረን ተሳፍረን ምንድነው እኔ ይኸው አበዳሪዎችም ሊገሉኝ ነው ስንዘላዘል፣ በይኔ ሙልጌታ እኔ ጋር እኮ ገንዘብ አለን ልሰጥ እችላለሁ፣ ግን አንተን እዚህ ውስጥ አስገባት ይጸጻታል። ሀብታም ስላደረገኝ ክትትል እየተደረገ ነው፣ ማንንም እንዳታም። መንገድን ካወቁ ለአንተ ችግር አይፈጥርም? አያገኙም። እንዴት? ራሴን አጠፋለሁ። ምን እያልክ? 25 ሚሊዮን ብር ብቻ ነው የቀረኝ። ሁሌ ሰው በ25 ብር ይኖር የለ እንዴ? ያውም እነሱ እያመሰገኑ። ራስን ጠብቅ። በፈጣሪ ብርክሴን ትወዳታለህ አይደል? እሷን ስሟን አታንሳብኝ። ራሷን ለገንዘብ አሳልፈ የሰጠች ርካሽ ሴት። እኛስ ለገንዘብ አይደል
ከኔና ከንቲ ባሰርካይ ሷል ሂድላት አቶ ሙሉጌታ አርፈዋል። እንዴት ራሱን ሰቅሎ ነው የተገኘ? ሁሌ ሄሎ ሄሎ፣ ፍቅር ነህ? አዎ። ከደሴ ነው። ከደሴ? በዚህ ሰዓት? አይ ትንሽ ትንሽ እናቴ ሞለች። እንደው በእናትሽ በእግዚአብሔር ምንም አልሆነችም። ይቅርታ ፍቅር። ምን ይኸውልሽ ደርሻለሁ። ቤት እውነት ልነሳ ነው። ደርሻለሁ ቤት። እናትን ንገሪያት መጥቻለሁ። በቃ ያልሽኝ እንጂ ቤት ጣልሽን ጠብቅ ብዬ እኮ ነው። ዛሬ ነገ ትመጣለህ እያልኩ በር በሩን እያየሁ ነው። ይኸው ያለያየን ገንዘብ ጠላታችን ዝም ብዬ ልምጣ ብዬ እኮ ነው። ይኸው ቃል ይጠብቃለሁ። ጸሎቴን ሰምተኸኛል። ከአሁን በኋላ ብትወስደኝም በቃ አይደለም። ይኸው ገንዘቡ ማቅዬ ትድኛለሽ፣ እናቴ ትታከፊያለሽ። ብዙ እኮ ነው እናትዬ፣ ብዙ እኮ ነው ገንዘቡ። ፍቅርዬ ወይዬ፣ እናቴ ገንዘቡን ያመጣኸው በየትኛው መንገድ ነው? ነው በላ በሰርተ ነው አሳ መግዣውን ያመጣ? መልስልኝ ልጄ፣ ነው ወይስ የብዙ ሰዎች ሽሮ ቀምተ ነው አንተ አሳ የምትበላው? እኔ እኮ አንተ አንድያ ልጄን ያጣሁ ጠልቼ ይመስልሃልን? የብዙ ሰዎች ሽሮ ቀምቼ አሳ ላበላም ብዬ የአባትህን ቃል ለመጠበቅ ነው። ታዲያ ምን ነው ልጄ፣ አንተ ኢትዮጵያዊ የወታደር ልጅ አይደለህምን? አባትህስ የሞተው ለማን ነው? ለዚች ኢትዮጵያ ለምትባል ምድር አይደለም ደሙን ያፈሰሰው? ይች ሀገር እኮ የደም ሀገር ናት ልጄ። የፈሰሰው ያ ሁሉ ደም መሬታችን፣ ልጆቻችን ብለው አይደል አባቶቻችን የሞቱት? ሰው ግን ያንን ረሳ፣ ተገዳደለ። አንዱ ሆዱን ሊሞላ የብዙዎቹን ሆድ ባዶ አደረገ። ልጄ ሂድ መልስ። ፍቅር የምነግርህን ተረቶች ረሳህን? አባት ከአንቺ በፊት ያርገኝ ብሎ የሞተላት ሀገር ዛሬ አንተም ወታደር ሆነ።
ልጄ ሂድ ሀገርህን ጠብቃት ሀገርህን ኑራት እሺ እናት የቃልሽ አንድ ፈቀቅ አለልኝ እንደቃልሽ ኖራለሁ ግን ይቀጥልኝ ይቅር ታርግልኝ እናትዬ ይቅር ታርግልኝ ቅርም አልሃለሁ ግን ይቅርታዬ የሚጸናው የእናትና የአባትህን ቃል ጠብቀ የወታደር ልጅ ወታደር ሆነ አገርህን ስጠብቅ አገሩ ግድ ያለው የሰዎች ሽሮ ሳልበላ ከሰዎች ጋር አብሬ ሽሮ መብላት እናቴ ይሄ ቃል ገባልሻል እንደምትፈልጊ አገርን የሚጠብቅ ጀግና ወታደር ሆንልሻለሁ እናቴ ረታ አይዞህ እንግዲህ እናትዬ ድንገት በህይወት ካልደረሰብኝ ይሄንን ስጭልኝ ብላ ሰጣኛለች እንካይ ቁልፉ ነው እንደብዳቤውን ምንካ ተነሳ አቤት አቤት ግባና አንብበው ተነሳ ፍቅር ልጄ እወድሃለሁ እድሉን ስላላገኘሁ አልነገርኩህም እንዳትጸጸት እንዳታዝን የወታደር ልጅ ቆራጥ ነው የሚመጣውን ያውቃል አባትህ የጀመረውን ሀገርን የመጠበቅ ሩጫ ጨርስ ባንዲራህን አክብር የአባትህ ደም አለባትና ወታደር ሁን የልጅነት ራህይ እምቢ ያልክበትን ማንነትህን ጠብቅ ህልምህን ሰዎች እንዳይሰርቁ በብልጭልጭ ነገር እንዳትታለል እምቢ በል ሚስትህ እዚህ ነበረች ውደዳት እንደ እናትህ ተንከባከባት በቃ ልጅ እኔ ሄጃለሁ እስከ ዛሬ የላክልኝን ብር አስቀምጬልሃለሁ አንድ ቀን ይጠቅምሃል Oh, darling. በልጅነት የመጀመሪያ በአካል የተለያየሁበት ሁለተኛ ደግሞ በመንፈስ የተለያየሁበት ግን ሁለቱም መለየቶች ለእኔ አንድ ናቸው። እሷን ማስደሰት እና ፍቅሬን መመለስ ነበር ፍላጎት። ግን መንገዴን ሰጠ ገንዘብን በማግኘት ውስጥ ያጣሁትን እናቴን ፍቅር እናቴን በማጣት ውስጥ ራሴን አገኘሁት። እናት ከፍቷት ነበር ገንዘብ ይበልጣል ብዬ ፍቅሩን ታን ያስበለጥኩበት የኔ ጥፋት ነበር ሲሉኝ ነበር። ሁልጊዜም እንደሚወዱ ነበር የሚነግሩ። እንደውም አንዳንድ እየተሳሳቱ ሲጠሩ ፍቅርና ናይ ነበር ሲሉኝ ነበር። ግን አንቺ ወጥሩ ሳይሆን እዛ ላይ እኔ ጥዬሽ ሄጄ እናቴን ተንከባከብሽ ለምንድን ነው ሁሉ መልካም
እናት ምን አሉ መሰለ? ስንታጠር ሁላችንም መልካሞች ፍቅርም ብቻ ነበር ምናቀ ስናድግ እኮ ነው ምን ይባልሽ? Thank you. እናት በጣም አሪፍ ሴት ነሽ። No. ልጅ ያለው ግን በጣም ጥሩ ልጅ ነው። አሁን ግን እኔ ሁለት ባሪ እንዳለሽ አይቻለሁ። አሁን አምኜ የምቀበለው አንቺ የልጅነትሽ ምርት ነው። አዎ፣ ወታደር ያለው እንደሌለው ነገን ሳይሆን ዛሬ ነው። ከራሱ አልፎ አጠገብ ያለውን ወታደር ይጠብቃል። ሲወድቅ ያነሳዋል። በጥይት ሲመታ ተሸክሞት ወደ ህይወት ለመመለስ ይሮጣል። እየሞተ ያለ ጓደኛውም እንደማይድን እያወቀ አይዞ ይሏል፣ ያክመዋል። የወታደር ልጅ እንዲሁ በማጣት ውስጥ ነው። አባቱ ወደ ጦር ሜዳ ሲሄድ እንደ ሌሎች ሰዎች ቸኩሎ ትዕዛዜን ስትመለስ አይ ትላንት ረሳሁት። ለቅሶ እንዳንመጣ የሙሉጌታ ይዞና ስራ ይፈልጋል። ቶሎ በልና ጀምር። ፕላኑ ተለታል። አንድ ቱባ ባለሀብት የት እንደሚበላ የት እንደሚጠጣ ጓደኞቹም አሉት። ከዛም አንቺም ትጣመጃለሽ። በሉ ለቱባውና ለጋሮቹ ይፈታላቸው። ከዛም ብርክቴ ፍቅሩን ፈንት ቀጥላለች አይመስላችሁ? በደስታ ጌቱ ልጀምርላት። የትምህርት ቤቱን ልቀጥል ወይ? ብርክቴ አዎ በእና ተሽቶናል። አንዴ ደሞ አስተማሪያችን ተማሪዎች ንጉስ በቀላሉ የሚገኘት ነው ሲሉ ኬሻ ጦር ላይ ጦር ይዞ ሲመጡ በጋሻ እስቲ ተማሪዎች የምችሉትን የስፖርት አይነት አሳዩ ሲባል ማዛ ጀመረች። ልሻ ከእሷ ቀጥሎ ማን ነው? እኔ ፍቅር ስፖርት አሳይኝ። እሺ ቲቸር በብቻ እናቴ ቤት። አንዴ ደግሞ የተማሪዎች ታለንት ማሳያ ወጣልሽ እና የሚገለባበጥ መቀስ ከምን ሰራው ይባላል። ከወዳደቁ ሲዋጎች ቀጥሎ የሚያምር መኪና ዝምጥ ብላ ይዘወጣች። ጎበዝ ማዛ ከምን ሰራሹ ተባለች። ከወዳደቁ ብረቶች። ከማዛ ቀጥሎ ማን ነው? እኔ። ምንድን አመጣልን ፍቅር ሲል ይኸው ቲቸር። ምንድን ወደ ስንካሪያ ከምንድን የሰራቸው? ከወዳደቁ ቲማሪኖች እና ሽንኩርቶች። እንዳቃጠልከኝ እነሱን ለጥቃሪያዎች ያለ እንጀራ ብላ። እሺ ቲቸር ያቃጥል። አሚን ቲቸር። አሁን እየበረታ ነው ፍቅሬ። እንግዲህ እሱ ያመጣውን አንድ አምሮ መቀበል። አይዞ እኛም አይደለን። ወደ ቤት የመመለስ ፈልጋል። ያን ሁሉ ገንዘብ ይዘ አንተ እኮ ስኬታማ ሰው ነህ ፍቅር። ስኬት ማለት ገንዘብ ቢሆን ኖሮ እኮ ስንቱ ሚሊዮነር ራሱን አያጠፋም ነበር። ለእኔ ግን ስኬት ማለት ራስን ማወቅ፣ ለተፈጠርክበት አላማ መቆም፣ ባገኘው ነገር ሁሉ አምላክን ማመስገን። ልቃውኑ ለስራ መመለስ እንደምፈልግ ንገርልኝ። ደስ ይላል። ላለቃችን እነግራታለሁ። ተመልካቹ ሰራተኛው አረማይኩ ራሱን አፍቋል። እሺ ንገሪኝ፣ ፍላጎት ሶስተስ መሆን ነበር አይደል? ለምንድን ያቃተሽ? አሁን ለውጥ አይኖረው። ከትላንት ዛሬ፣ ከዛሬ ደግሞ አሁን ይበልጣል። ደግሞ ሁሉም ሰው እንደ አንድ ሳንቲም ሁለት ገጽታ እንዳለው አትርሽ። ልክ እንደ አንቺ ማለት ነው። የአንበሳውን ገጽታ እየጠበቅ ነው እንጂ። በይ ንገሪኝ ብርክቲ ድሪምሽ። ብርክታይት ማለት ባለራይ ትልቅ እልም የነበራት ልጅ ነበረች። ግን ሁሉም ሰው የራሱን ጥቅም እንጂ እሷን የሚረዳት አጣች። ማለትም ወታደር የሚሆንላት ልጅ እያለሁ ከወንዶች ጋር ስንጫወትና የኔ ነው የኔ ነው ስንጣላ ሲዳኙ ነጊ ቢያንቺ ሴት አይደለሽ። ሴት ልጅ ጥሩ ነገር ስትሰራ ወንድ ነሽ ስትባል፣ ወንድ ማድረግ ሲያቅተው ደግሞ ሴት ነ ሲባል ስሰማ፣ እያደግኩኝ ስመጣ ጎረቤቶች ሲያዩ ይች ልጅ እንዴት አማረባት ስታድግ አንዱን ሀብታም ነው የምታመጣው ሲሉ ብቻ በሴትነቴ ያወረሱኝ ነጊቢ እንጂ ሂጅና አሸንፊን አይደለም፣ ሴትነትሽን ተጠቀሚበት ወደ ገንዘብ ቀይሩ ሲሉ በቃ ልጅ እያለው ድሪሚ ሆስተስ መሆን ነበር። ጎረቤታችን አንድ ሆስተስ ነበረች። እሷ ስታበረታታኝ ለበርዝዴ ጊፍት የሆስተስ ልብስ ይሰፋለኝ እችላለው ሆንኳል። ግንሞቀኝ አንድ ቀን ሚን የሚያከሽፈው ነገር ተከሰተ። በአንድ ጎረቤታችን ተደፈ ሲደፍረኝ ስታገለ በኃይል ሲወረውረኝ ከበሩ ጋር ስጋጭ ጉልበቴ ባይተተረተ ደንበደ አደግኩ።
እንደምንም ባለችኝ ተስፋ ውስጥ ተስለማን ተፈጠረ። ግን ጉልበቴ ላይ ያለው ጠባሳ ሊያሳልፈኝ አልቻለም። አየህ ፍቅር፣ ያኔ ስደፈር አእምሮዬ ማብሮ ተደፍሮ ነበር። ያ ሰውዬ አንድ ደቂቃ ለማትሞላው ደስታ ብሎ እድሜዋን ሙሉ መሆን የምትፈልገዋን ራዕይዋን አጨለመ። እማትወደው ሰው ጋር እየተቀለቡ መኖር እንጂ ከዚህ ህይወት ልወጣ ብሞክር እንዴት ብዬ? አንድ የራሴ የምለው ነገር እንኳን የለኝም። አንዳንዴ ጭንቅላቴ ተፈጠረ የአቋሚ ሚዛን ለመጠበቅ እንጂ ለማሰብ እንኳን አልመስልሽ ይለኛል። የሙሙቼን ቀን ጠብቅ። ሙሙቼ ቀን ሌላ ምን አማራጭ አለ? ሴትነቴ ተጭኖኛል። በልጅነት የጀመረው ለሴትነት አለመቻል ወደፊት እንዴት ያራምዳል? ከልጅነት ጀምሮ የታሰረው ነበር። አንድ ሀገር ዝሆኖች ሲወለድ እግራቸው በሰንሰለት ይታሰርና በብረት ወደ ታች ይቀበል። እዛም በአንድ ክብ ውስጥ ይኖራል። የታሰረውን ሰንሰለት ከእግራቸው ለመፍታት ሲታገሉ ይሰቃያሉ። እግራቸው ደግሞ እንዲሁ እየተሰቃዩ ያድጋሉ። ትልቅ ሲሆኑ ሰንሰለቱ ከእግራቸው ይፈታል። የሚገርምሽ ዝሆኖቹ ከዛች ክብ አለመውጡ። ለምን መሰለሽ? ትልቅ ጉልበታሞች ሆኖ ራሱ የሚያስቡት በልጅነታቸው የተቀረጸውን ሰንሰለት አሁንም ድረስ እግራቸው ላይ እንዳለ። እግራቸው ሰንሰለቱ አእምሯቸው ውስጥ ቀርቷል። አንቺ ለምን ሰንሰለቱን በጥሽ? እኔ ውስጥ ስለሆነ የታሰብ ነገር ነው። ሮም ከተማ በአንድ ያልተቀ የእውነት ግን ፍቅር ነው እያወራ ወል ፍቅር፣ ስለ እኔና ስለ ቤተሰብ የማታውቀው ነገር አለ። እስካሁን ያልነገርኩ ግን ለአንተ ያለኝ ፍቅር እና ክብር በቃት ይላቀል ትነግርኛለች። ንግስ ስንገናኝ አሁን ፒሶኝሽ እንዴት ሳደውልልኝ መጣ? ደግሞ ለአንቺ መደወል ያስፈልገኛል እና ብርክቲን ለመርዳት ቆርጫለሁ እያልከኝ ነው። ግን ነግረሃታል እንደምትወዳት? ማለት እንደምትዋደዱ ተነጋግራችሁ? ታይካስ ወታደር ስትሆን እኮ ከአንተ ጥቅም በላይ የምታስበው ስለ ሀገር ጥቅም። ደስ የሄድሽው ባቲን ነው አምባሰልል ታጠኝ የዛ የማይረባ ልኩን የማያቅ እናት ጋር አይደለም። ታዲያ እኮ በይ ትመልሽኛለሽ። እኔ ደግሞ ስሚ፣ ማንነትሽን አትርሺ። እኔ ሰው ሰው እንድትሸች። ታዲያ ማለቴ ታምሜ ስለረዳኝ እኮ። ከዚህ በኋላ ለሰላምታ እንኳ ከሱ ጋር እንዳላይሽ። እሱ መልካምነትን ግን በብርክቲ መጨመር ፈልጋል። አታስብ እንዴ፣ ሁሉም ነገር ባንተ አይደል እንዴ የሚሆነው? እሺ ማን ነው? ደህና ደህና እንጂ ብርክቲ፣ እስከ ሞት ድረስ አብረንን ተስፋ እንዳትቆርጭ። ማልበ ፍቅር ኮሚኮ አይሽ፣ የጻድቅ አምላክ ሲያጋልጥሽ ምን ችግር አለው? ማለት ስለ ዝም ብሎ ነው እኮ። እኛም ዝም ብሎ ነው ቦርጭ ነው እየተባለ ነው። ላስረዳ። እሺ ማለት እርዳታው እዚህ ይቆማል። የመኪናውንም ቁልፍ የቤቱንም። ኧረ በፈጠረ ለልጅ ስትል እንዴ ነው? ፍቅር ጀምራችኋል? አረ ክርስቶስ፣ ምንም ነገር አልጀመርንም። ማለት እኔ ለመርዳት ብሎ ነው። በያሁን እርዳታህን አልፈልግም። ራስህ ራስህን እርዳ በይና ላይ ዳይ። ማለት ልብ እኮ እርዳታውን አትፈልግም ማለት ነው። ኦኬ ይሄድ ይችላል። እሺ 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 ይኸው፣ እሺ ይኸው። ኧረ ጥጋ ባጎረስኩ እኔ ነኝ ያለ ሀብታም ያልደፈረኝ ነው። በዛ ላይ ጥሩ ልጅ ነው እና ገንዘብ ተገኘ፣ ማንነት ተረሳ። ይኸውልሽ በአንድ ልጅ ፊት አስደርገን አስገድለዋለሁ። እውነት እኔ ይሄን ካላደረኩ የባላምባራስ ወግ ድረስ የልጅ ልጅ አይደለሁም። አስገድለዋለሁ ተናገርኩ። በቃ እባክህን ክፉ ነገር አታርግበት። እኔ ያልከኝን እሆናለሁ። በእግዚአብሔር ያልከኝን እሆናለሁ። አዎ እሱም ብቻ ምንም ነገር አታደርገው። አንድ ምርጫ ብቻ አለሽ። እሺ አሁን የምልሽን ካረግሽ ማንም ሳይነካው በህይወት ይቆያል። እሱ ብቻ በህይወት ይቆይ እንጂ እውነት አደርገዋለሁ። ንገረኝ። አሁንም ነግርሽ
በእኔና በአንቺ መሀል የእሱን ህይወት ለማቆየት ሲባል የተገባ ውል ይሆናል ማለት ነው። ውሉም ችግር የለም ፍቅር፣ ካሳውን መመለስ እንደፈለግ አዲስ ሀሳብ እንዳለ ነግሮኛል። የዌልካም በመሀል መጣና ከአንገቷ ላይ ሙጭልፍ አድርጎ አሮጠም። በአንዴ ነው ቦግ ያለብኝ። በቃ ሄድኩና ምንድን ነው የተወሰደብሽ? ወርቄ ነው ስትለኝ ልጁንም ወርቁንም ምስክሮችንም ይዤ እመጣለሁ አሁን ጠብቂኝ ብዬ አብሬው ውስጥ ለውስጥ ሄድኩ። በመሀል ቆመብኝ። ሲቆም እኔም ስጋት ያዘኝ እና ቆም ሲሮጥ ደስ አለኝ። አብሬው ሲሮጥ መጨረሻ ላይ ወደ ውስጥ ወስዶ ያዘኝ። ብጮ ምን የለ ስመለስ እርቃኔን አልተመለስኩ። እንደመጣ ወርቄ ስትለኝ ኧረ እኔ ካሳሁን ነኝ ያልኳት። እህቴ ወርቄ እንት ያለሽ ከዚህ በኋላ ተጠንቀቂ፣ እናቱ እባክሽ በዚህ መስመር አትሂጂ። እኔ ራሴ መስመር ቀይሬ ሌላ ሰፈር ነው የሚሄደው። ንብረቷን በድምፅ መልሽ የላት አስረድቻት ተመለስኩ። ለዛሬ በዚህን ቋጨውና ዛሬ ምን አላትሉኝም፣ አዲስ ሰርፕራይዚንግ አለ ለእናንተ የምትወዱት ኮሜዲያን ፍቅር ወደ መድረኩ። ከዛሬ ጀምሮ ይህንን አንስተን የሳቅ ምሽት በሚለው ፋንታ የሳቅና የቁም ነገር ምሽት ብንለው የሚከፋዋል? አይሆን መቆየታችን ፍቅርን ከመድረክ ሲወርድ ነገር በጣም ላዋራው እንደምፈልግ ነገ ማላውቅ መሰለሽ አንቺ? አይ አምጪ ቁልፍ። ይቅርታ ዋክን። አምጪ እኮ ነው የምልሽ። አረ ሰው ቀዩን መስመር እያለፍክ ነው። የሚከተልን ታውቃለህ። ሌላ ነገር አለ ችስ ለመርዳት የሚረዳት አለ። ነይ አንቺ። ንጉል ልነግረው ስለፈለግኩ ነው። ኦኬ ፈጠን በይ። ጥሩ ማስደንገጫ ነው። ከእንግዲህ ክትትል የማያስፈልግም አይደል እንዴ? ላስቀይም ፈልጌ አይደለም ፍቅር፣ ሰውየው ነው ተገድጄ። ኦኬ ባለራዩን ብርክቲን እንዳገኝ እርዳኝ ፕሊዝ። ብርክቲ ውድ ነገር ያለው ቦታው ርካሽ። እሺ ሁሉም ነገር በሚስጥር ይሁን። እሺ ፍቅር ነገርኩ እኮ በቃ ከዚህ በኋላ አልፈልግም እንዳትከተለኝ። አንድ በጣም ደስ የሚለኝ ባህል አለ የሚያቆራ የእግዜር ውሃ አይከለከልም የሚል ውሃ ውሃ ብሎ ሰው ሲለምን ስጡት የእግዜር ውሃ አይከለከልም ተብሎ ይሰጠዋል። እሺ ምግቡስ የማን ነው? ምግብ የሰይጣን አልያም የኛ ነው ማለት ነው። ውሃን የእግዚአብሔር ነው ብለን ክብር ስለሰጠነው አገራችን ውሃ በውሃ ወንዝ በወንዝ ሆናለች። የእግዜር የሆነውን ምግብ ግን የእግዜር ነው ማለት ስላቃተን ይኸው ራሳችንን መመገብ እንኳን አቅቶን እስከ ዛሬ ድረስ። እናትዬ ምግብ ከጉሮሮ ከወረደ ባዳ ነው ትለኝ ነበር። ትግላችን ከየት እስከየት ነው? ከዚች እስከዚች። ሀሳቡ ተካፍለን እንብላ ነው። የወታደር ህይወት መረዳዳት፣ መጠባበቅ፣ መካፈል ነው። ከራሱ አልፎ አጠገቡ ስላለው ሰው ነው። የሚገርመኝ ስፖርተኛ አገሩን ወክሎ ይሮጣል፣ ላቡንም ይሰጣል። ወታደር ግን አገሩን ወክሎ ይሞታል፣ ደሙን ይሰጣል። ሌላው ደግሞ አገሩን ወክሎ ይሰርቃል። የብዙ ሰዎችን ሽሮ ቀምቶ ለቤተሰቦቹ አሳ ያበላል። ሶስቱም አንድ አረንጓዴ ቢጫ ቀይ ባንዲራ ያውለበልባሉ። ሶስቱም ግን የተለያየ ዓላማ አላቸው። እኛ ከየትኛው ነን? በቃኝን ነው። ሌላ ለምን ደሃ እንደሆነ የተረዳውበት እውነት ስለማንሰጥ ስት ይሰጥሃል ይላል እኮ ቃሉ። አለቀ። ሰባት ፎቅ ያለው ሰው ሌላ ስምንተኛ ፎቅ ለመገንባት ደፋ ቀና ይላል እንጂ ማን ስለወደቀው ሰው ዙሪያ ያለ ለካ አዲስ አበባ ብዙ ፎቅ የቆሙባት ብዙ ሰዎች የወደቁባት ከተማ ናት። አሜሪካና ካናዳ እኮ በሶስት ወር ምርት ውስጥ ከራሳቸው አልፎ የዓለምን ጉሮሮ ይደፍናል። እኛ ግን አይደለም 12 13 ወራቶች እንኳን ይዘን ራሳችንን መመገብ አቅቶናል። ዞር በል። ማንም ሰውም ሆነ አገር በመስጠት ድሃ ሆኖ በታሪክም አይታወቅ። የእኛ ሰው በሁለት እጆቹ 10 ኪሎ ስንዴ ይዞ እባክህ አምላኬ 10 ኪሎ ገብስ ስጠኝ ይላል። አምላክም እሺ እንካ አለው። በምን ይቀበል? መያዝ አይችልማ። ለመቀበልም እኮ መስጠት አለብን። ከዛ ደግሞ ልብስ ስጠኝ አምላኬ የለኝም ይለዋል።
ግን ቁም ሳጥኑ ባሮጌ ልብሶች ሙሉ ሊሰጥ የነበረውን ትቶት ሄዳል። በአምላክ ፊት አሮጌ አዲስ የለም፣ ሙሉ ሙሉ። አንዳንዴ ሳስበው ድህነትን እኛ ራሳችን እንዲያንኳኩተን ሄደን የምንጠራው ነው ይመስል። ድህነት የት ነው ያለው? ና እስቲ እውነቱን እንነጋገር። ትልቁ 21 ኢንች ቦርድ ጫሙ ቲቪ በፊት ነበረ። እሱን እያየንበት እግዚአብሔር መቼ የማይሳ ነው ፍላት ስክሪኑን ሰጠን። የት ነው ያስቀመጥነው? መስጠት አቁመን ቦርድ ጫሙ ቲቪ ላይ ከላይ ከላይ ዴንጀር አደገኛ የምትለውን ጽሑፍ ከለዋላ አንስተን ጀሪካኗን ለልጆች መጫወቻ አድርገን ከስ አልፎ ደግሞ እንደገና ለዘይት ማስቀመጫ ምናምን ሰጥተን እስኪ እናውራ። እውነትነት በየቤታችን ስንት እቃዎች ያንተ እድሜ አለው ያንቺ እድሜ አለው እየተባለ ስንት እቃዎች ተደብቆ ተቀምጦ በቃ ወይ ውጣና ይሰጥ። እየተዋወቅን ይጣላሉ እንደ ሞልቢያና መጥረጊያ። ቲሸርት ያወለቅነው ቲሸርት እንኳን ሲያረጅ እኮ ቤት መጥረጊያው ነው እንጂ አይሰጥ። እንዴት ነው ታዲያ አዲስ ነገር መቀበል ምንች? እስቲ አሚን የሚል ዛሬውኑ መስጠት ጀምር። ነገውን ያሳምራል፣ በእጥፍም ይቀበላል። እንዲረብሻል የሚል ሀሳብ አልነበረኝ። ቢሆንም ግን ሊድ ብላ ብታስብ እንኳን እንዳትሄድ አድርጋ ያሰርክበት መንገድ በጣም የሚገርምና አስተማማኝ ነው። አሁን ሊነካት አይችልም። ደግሞ አንድን ሰው እግሩን ቆርጠ ሽባ ከምታደርገው አልጋ ላይ አስቀምጠ የሚፈልገው ውስጥ ከዛ የዘላለም ባሪያ። እግሩን ግን ከቆረጥከው በክራንች ፋይት ያደርጋል ይባላል። ኮሚክ ዮንክ ኮሚክ አድርግልኝ የምትልን እያደረግ መመለስ ነው። ፉክክሩ በሽንፈት መደምደም የለበትም። ፍቅር አስመስለ መኮመክ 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 ነው። ኮምክን አለ ብርክቴ በድዬሻለሁ። አዎ ቴክስት አረኩልሻል። ተጸጽቻለሁ እኮ የእኔ ቆንጆ። ሁሉም ነገር በአንቺ መንገድ ይሆናል። እሺ እሺ። ቻ መኮመክ መኮመክ ነው። ዱብ ዱብ መቆም የለም። ግጥማው እኔ ጀምርልሻለሁ፣ አንቺ ትቀጥያለሽ። ኧረ ደከመኝ። ነብር ቢሮጥ ቢሮጥ አንበሳ አንበሳውን አዘለ። ዲቮካን ወይ ደከመኝ። ፍቅር ነይ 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 ብርክቲ ነይ ነይ። ደከመኝ የለ ቀጠልኩ። እንግዲህ እባብ ለባብ እባብ ለባብ ተጠላልፈው ቁጭ አወቃሁት መሰለኝ። ቆየኩ ከቦካ ወይ ቆየኩ ሮጣ ሮጣ ምን ልታመጣ አለች እየሮጠች። ጦጣ ጦጣ ማነው ጦጣ? ብርክቲ አየሽ በቃ እንደከመኝ ካልሽበት ቦታ ምን ያህል ርቀት እንደመጣ። ብርክቲ ሯጮች የማይደክማቸው ይመስልሻል? አሸናፊዎችም እኮ ልክ እንደ ተሸናፊዎች ይደክማቸው። ግን ልዩነቱ አሸናፊነት የሚመጣው ድካምን ችሎ መሮጥ ሲቻል ብቻ። በቃ በህይወትሽ እምቢ ኖ ማለት ነው እንጂ በቃ ኖ ኖ ኖ። ያው በፍቃድሽ መሰረት አንጓጉቼ ነው። ናና ተመኝ። አያስፈልግም። እንዴ አንቺ አልሆነ። ኧረ እንደዚህ ማለት ሌል ገደም በልና በኋላ ልብስ ኖ ኖ ኖ ብለሽኝ አታውቂም ነበር እኮ። ኖ አሁን ከአንተ ጋር መተኛት አልችልም። ነግሬሃለሁ። ደግሞ እንደዚህ የሰራሽ አትኖሪም። አይ ራሴን መስራት ያለብኝ። ለምን ተብሎ ሰሪ ለሰሪው እሾህ ለአጣሪው ሳቅ ይታይ ጥርሷ፣ አለባበሷ፣ አደናነሷ፣ አቀማመሷ። ኧረ እየቦካ ነው። ይናዳል ገደሉ፣ ይናዳል ገደሉ፣ ይናዳል ገደሉ። አሁን ቦካ። ወደ ቤትሽ ማር ልንትዙ ከዚያኖች ቤትሽ ይታያል። ይህ መኪና የመጨረሻ መብራት የሚያበራልን ለአራት መቶ ሜትር ብቻ ነው። ከዛ በኋላ ያለው ጨለማ ነው። ላይፍም እንደዚህ ነች። ጥጓን አትሰጥሽ። ብዙ ሰዎች ለምን ይመስልሻል ስኬታቸው ጫፍ ላይ ሳይደርሱ ፌል የሚያደርጉት? ሁልጊዜ ማየት ፊት ለፊት ያለውን አራት መቶ ሜትር ብርሃን ብቻ ነው። ከዛ በኋላ ያለውን ጨለማ ስለሚፈሩት አይዳፈሩትም። ግድ የለሽ እስኪ እኔ እና አንቺ ከአራት መቶ ሜትር ብርሃን በኋላ ያለውን ያት ምልክታ እዚህ ጋር አትመቶ ሜትሮ አለቀ። አሁን ምን ይታይሻል?
ያለየነው ሌላ 400 ሜትር ቀድም የነበረው ጨለማ አሁን ነው በብራት ተተካ ሶ ይነዳ ሌላ 400 ሜትር ይጨምር እሷ ምን ይታይስ እሺ እዚህ ጋር 400 ሌላ 400 ሌላ ሌላ 400 እሺ በቃ በቃ ፍቅሬ ከዚህ በኋላ እንዳገባው ደውስት እናንተ ሴፍ አይደለም ቴንክ ዩ ለማንኛውም እሺ ስለሆነ ነገር ተናደር አንዴ ለመጀመሪያው መሳም ስለታመንኩ ሌላ መሳም ሌላ መሳም እንዴ ሌላ መሳም ሌላ መሳም ሌላ ለደህንነታችን ስንል አሁን ፍቅር መጀመር የለብን። የነገ ማን ያውቃል? ደህና አደርሽ። ደህና አደር። ቀስ ብለን እንዴት ነው ምሽቱ? አለፈ ሁሉም በከንቱ አሉ አቶ ወይም ወይዘሮ ፋንቱ። ገና በኮኛ ከክ ክክ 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 የምስራች ልነግርሽ ነኝ ቆንጆ ከዚህ በኋላ መኪናው ያንቺ ናት በስምሽ ማዛወር ትችያለሽ የቤቱም ዕቃ ያንቺ ነው ወርሰሻል ለምን ሳቅ ብቻ እንታቀር ቁም ነገሩ ቢቀርስ አሁን ጊዜው ደግሞ የመሳቅ ብቻ ሳይሆን ራሳችን ዞር ብለን ምን እንደይበት ተመልካች የለም ማለት ይቻላል ይሄ ደግሞ ላሳራሽ ሰባብሬ ሰው የት እንደሚያድን ታቀልሽ ያድናል የኔነስ ደግሞ ያወቁት ባይኔ በሰባብር ጦት ምክንያት የሰውት ሲያልፍ ስላየው የተረዳሽኑ ነው ደግሞ ስታካፊ የብዙ ሰውቶችን ማዳን ትችላለሽ እሱማ ሳቁቻ የሚባል ከሆነ ወይኔ ወይ ተመልካቹ አቆም አንተ ማጣት በጭራሽ ማይታሰብ ነው እንደ በፊቱ ማስተካከል ትችላለህ ኦ ይቅርታ በር ላይ ሰው ካቅማችን በላይ ሆነ ማለት ተመልካች እንደዚህ ወስቶ ያቀር በር ላይ ባታው ዘምታ አሁን ማጨለማው እየጠፋ አልችልም የሚለው አስተሳሰብ እየተወገደል ይድራም ብርክቲን ያያያት ማኝኝኔ ቆንጆ ማየት ብቻ ሳይሆን ታገኛታለሽ እሺ በታደር ካለ ሀገር ምን ይሆናል ፍቅ እኔ ቆንጆ እኔ ምንሽ ትሪምሽ እንዳታሳኪ ትልቁ ችግር ይሆንብሽ ግርሽ ላይ ያለው ጠባሳ ነው አንድ ቀን ግርሽ ላይ ያለውን ጠባሳ ለማስወገድ አስብሽ ታገልሽ ይቻላል እንዴ እስከዛሬ ድረስ ስለ ችግሩ ብቻ ነው ራስ ታስቢ ነበር እስቲ ከዚህ በኋላ ስለታችን ቢወገድ ብለን መፍትሄውን ለማሰብ ነው እ አሃ እግርሽ ላይ ያለውን ጠባሳ ለማጥፋት ባይገርምሽ ብሪክቲ ሙት እኔ ራሴ ያሰብኩበት ነበር ወይ አጋጣሚ ይኸውልሽ በቃ በቅርቡ ዶክተሮቹን አናግረና አስቸኳይ መልስ እንዲሰጡ እናደርጋለን በእውነት ብርክቲ በዚህማ አታስቢ ሄሎ ጤና ይስጥልኝ ብርክታይ ታምራት ነኝ ማለት እግርሽ ላይ ያለው ጠባሳ ኦፕራሲዮን ቀጠሮ ተይዞልሽ ነበር ምን እኔ አላምንም አትጠራጠሪ በዚህ የታወቅልን አድራሻውን ልንገርሽና እኔ እኮ ለምን ያባቷ ስም ታምራት ሆነና እ አንዳንድ ሰው ባጎት ስሙ ላይ ጠራል እንዴ ከዛ ውጪ ምን ይሆናል ብለ ነው እና ታዳቲስ ምን ነገር አልነበረባት እንዴ አረ ቀለል አድርገው ፍሬድ እንዴ የሚጠርሻ ቀውት ቀው ሙሊ በጣም ነው ማመሰግነው ምን ብዬ እንደማመሰግነው አላውቅም ብርክቲ ገና ብዬሻለሁ ታንቺም አላረገው ነገር ይወትን ይዘራብኝ ሙሊ ኤኒ ታይም ላንቺ አሁንም ጊዜሽ ብቻ ስጪ እሺ ኦኬ ባይ ኦኬ ባይ
ቆይ በቴክስት ብቻ ነው ኮንግራም እንትለ አናከብረ ለማክበር እኮ ገና ሆስቴስ መሆናል ያን ይብና ከብረሽ ስለልክ ነው ብርቲ ደስ ስላለሽ በጣም ደስ ብሎኝ ቴንክ ዩ ቅሪ ደውላለሽ ባይ ባይ ብርቲ ከ18 ዓመት በታች ለሆኑ ህጻናቶች አይፈቀደም ይባለው መጣጣቁት አላችሁ ነው ሲያ በ14 ዓመት ነው እና ቢራ ገስተናል እኮ 14 ቢራ አክፎልኝ አንዴ ሰፈራችን ንጻልሽ ተራውትና ስታደግ ምን ማድረግ ነው የምትፈልገው አልኩት እዛ ጻል ያለው ትልቁን ቢራ በስካባተር ክፍት አርቂ በመቆርቆር ያመጣጣት ነው ሊያ አሁን የዚህ ልጅ ህልም እግዚአብሔር ያሳካል ነው ቢባለው እግዚአብሔር ህልምህን ያጠፋብህ ነው እንጂ እንጻንጻ የሚያክል ህልም እንጂ እንጻንጻ የሚያክል ቢራ የሚያስብ ጻል ልጅ አናፍራ ሄሎ ፍቅር ኢትዮጵያ አየር መንገድ ነው ውስጥስ ምርታት አው ነኝ እባቆትን ለመብረር ተዘጋጅቷል አው ግን እንዴት እንኳን ደስ አለሽ ብርቲ የኢትዮጵያ አየር መንገድ የውስጥስ ክፍት የስራ ቦታ እኔ እኮ አላምንም እና ለሞክር ፍቅር ለምን ሞክር ብርቲ ትገቢያለሽ አው እገባለሁ መቼ ነው? ሁለተኛ ቻንስ እንዳለሽ አስ የኔ ቆንጆ ዋናው አንቺ ራስሽ ማግኘትሽ ብቻ ነው። እሺ? እንዴ? ምን ሆነሽ ነው? አልፈሻል እኮ ብርክ። ለምንድን ነው የከፋሽ? ጥዬ ልበል። እንደፈለክሽ ብረን በራሲ በብርክቲ የመጀመሪያ ደሞዝ ይላገኝ እኮ ነው ብርክቲ መብረት ልትጀምሪ የቀጣዩ ፕሮግራም ቲኬት በሙሉ ተሽጦ አልቋል ልክ ነው በጣም ደስ ይላል በጣም ደስ ብሎኛል ነፃ ልወጣ እኮ ነው ትሬኒንግ ራሱ እንዴት ደስ ይላል መሰለኝ እንደም ነገ ለቀርናው አአ እንደዚህ ነው ፕሮግራም ያዝል ታቀልሽ አይደል 3 ቀን በተከታታይ ከቀረሽ ባይ ባይ ይልክ ቶሎ ጨርሽና መብረር ጀምር ከዛ ከዚህ ባርክ ሞተን ንጻናልን በላይፋችን ማርክስ ላይ እንጀምር ያ ሃይ ፍቅር ሃይ ሜሪ እንዴት ነሽ ለምን የብርክቲ ነው ደስደሳና ከብርላስ በቃ ተገናኝተን ሁሉ ነገር እናወራለን ፒስ የስና ታዲያሶ አዘራን ያራሽ ምን የስናችሁ መቃብሮታ ናችሁ እንዴ የምን መቃብሮታ ቆይ ፍቅር እኔ ማይገባኝ እንዴት ብርክቲ መቀየር ካቱ ሙላት ቅምጥነት ነቅሎ ማውጣት ያቀታል እዛ ምትናገረው ማረጋጋተ እውነት አስናለሁ አታዛዝን ማን አላት ማን ፍቅር የሰማህ አይደል ወደ ራስዋን መልሳትና ካቱ ምራት አላቀቀት ለይና ስለቤተሰብ የማታቀው ነገር ለምን ያባቷ ስም ተማራዘ ነን ወጣፊት አንተ ራስህ ነው አይደል እኔ የሞትኩ ነው የደረክልኝ ነገር ከምንም በላይ ነው ማንነቴን ድሪሜ እንደመልስ ረድተኛል ታዲያ እዚህ ካደረስኩሽ ተከለከልኩትም ዛሬ ውይ እንዴት እንደናፈቅሽ አቶ ሙላት ለምን አትረዳኝም አይሆንም ስለ ረጅም ጊዜ ስለሆነሽ አፍረሽ እንደሆነ ብቻ አይደለም አይሆንም በቃ
እኔ እኮ ሚስከር ታርገሽ ማጣቂ ልጅ አርገሽ ጠብቂኝ። ያው እኔ ለማማለል ነው። ለምዳ ደረኩ አጣቀ እግሮችሽ እስከዛሬ እንዴት ተደብቀው? አንቺ ለካ እንደዚህ ሆናቸው እንዴ? እንዴ ብርክቲ ያ ጠባሳው የት ሄደ? ጠባሳው የት ሄደ? ስለ ጠባሳው ምንም ነገር አጣቀ እጄ የለበት? ይኸውልሽ እኔማ ዶክተሮቹን አናገርኩ ላንቺ ነግርሻለሁ ብዬ ያው የኛ ስራ እንደምታውቂው ትንሽ ቢዚ ሆንኩ። ሚት ፋት ነው። ኦ ማይ ጋድ። እና ብሪት ፕሊዝ በቃ አስተረጋጊ። ሄሎ ሜሪ፣ ስትሮጥ የነበረው ለሆስፒታሉ እያዘጋጀች ነበር እና የሆስፒታሉን ኦፕራሲዮን ያስጨርስልኝ ፍቅር ነው እያልሽ ሲበዛ መልካም ሰው ነው። እና ታዲያ ቆይ ይወድሻል፣ ትወጂዋለሽ አይደል? አብራችሁ እንዳትሆኑ የሚያግዳችሁ ምንድን ነው? አቶ ሙላት ናቸው። ከዚህ በኋላ ራሳቸው ጉዳይ ነው። ደስታሽ ከእሱ ጋር መሆን ከሆነ ሁኜ ዳይ ችግር እኮ እሱ የሚያቀሙ ማለትም አንቺ እስከነገርሽው ሰዓት ድረስ አቶ ሙላት አባቴ እንደሆነ ያለ ፍቃዴ ሀብታም ባላጎቼ እንደምኖር ያገባሁትን ባሌ ውጪ እንደሚኖር ለሚያውቅ ግን እኔ ለሱ ስለ አደላ ብር ማለት ነው። ለሱ ስል ስትይ? አንዳንዴ የምትወጂውን ሰው ላለማጣት ስትይ። እንዴት ማለት? ከአቶ ሙላት ጋር ውላለኝ። ውሉም እኔና አንቺ ግንኙነታችን አሁንም አባትና ልጅ እንደሆነ ነው የሚያውቀው አይደል? ጥሩ። በስምምነታችን መሰረት የግል ህይወታችን በስራችን መሀል ጣልቃ ስለማይገባ ልጄ እንደሆንሽ እያወቅን ሊደፍረኝ ስለማይችል አሁን ነው ብሎ እንደሚያስበው አባትና ልጅ እንደሆን እንቀጥላለን። ግን ያወቀ ወይም የነገርሽ ሁለት በህይወት መኖር ያበቃል ማለት ነው። ተግባባል? ከባድ ነው ግን እኮ አንቺም ትክክል ነሽ። ኖ ፍቅር ብቻ ነው ትክክል። እሱ እኮ ለእኔ ሲል ኖ አንቺም እኮ ለእሱ ስትይ ነው። አሁን እንደማይፈልገኝ አውቃለሁ ግን ቢሆንም በቃኝ። ወደ ራሴ መልሶኛል። የመጣው ይምጣ ውሉን አፈርሰዋለሁ። አትሊስት ይህ ልጅ እንኳን ቴንኪ ማለት የለብኝም አለብኝ አይደል እኮ። በአስቸኳይ ቤት ፈልጊልኝ። ከዚህ በኋላ የኔ ያልሆነ ነገር በቃኝ። ፍቅር እውነቱን ነው፣ ውድ ነገር ያለ ቦታው ርካሽ ነው ያሉ። እኔም ከጎንሽ ነኝ። እንደተነጋገር ነው የምታስተምርኝ ከሆነ ትምህርቴንም ለመቀጠል ራሴንም ለማየት በጣም ዝግጁ ነኝ። የአምቦ ልጅ ነኝ። እናቴ ጋ መሄጃ የትራንስፖርት 40 ብር ነው። የአምቦ ልጅ ነኝ። እናቴ ጋ መሄጃ የትራንስፖርት 40 ብር ነው። አባቴ ሞላል? አልሞላልኝ። ይሄውን ካበቃ ያዘው። ይሄውን ካ በቃ አሁን ነው። ኧረ ተጣጣበት። ምን አገባኝ? በጣም አምላክ አመስግን። ለዚህ ነው ያስጠራሽች? ራሴን በራሴ ልችል ነው ቴንኪው ለማለት። ስሚ፣ ለዚህ ያበቃውሽ እኮ እኔ ነኝ፣ ፍጻሜሽም በእኔ ነው። ከዚህ በላይ አልችልም አቶ ሙላት። ለሁሉም አመሰግናለሁ። ይኸው የመኪናውም ሁሉም ቁልፍ። አሁን የራሴን መክፈቻ ቁልፍ አግኝቻለሁ። ከዚህ በኋላ በውላችን መሰረት የኔ እናንተ ግንኙነት ልክ ፍቅር እንደሚያውቀው የአባትና የልጅ ይሆናል ነው። ቴንክ ዩ። በውላችን መሰረት ደግሞ እኔ ልጁን አስገድለዋለሁ። አስገድለዋለሁ? ማስገደል ትችላለህ። እሱን ከማስገደል በፊት ግን እኔን ከፊቱ ቆሜ ታገኘኛለህ። የዛኔ ቀድመ እኔን መግደል ይኖርብሃል። እኔን አታገኘኝ። ለዚህም ደረሽ? ኮሚኩ ነው አይደለም እንደዚህ ያኩራራሽ? ጥለሽኝማ አትሄጂም። አንቺ እኮ ባሪያ ይነሽ። ባሪያም እኮ ነጻ ነው። አንቺ ኖ፣ አሁን ሴት ልጅ ነኝ። ሴት ልጅ ደግሞ ክብር አላት፣ አትነካም። ከዚህ በፊት እኮ ስመታች ዝም አልነበረ ምትይ። ዛሬ ምን ተገኘና? ከትላንት ዛሬ፣ ከዛሬ ደግሞ አሁን ይበልጣል። አሁን ማንነት አለኝ። ዜጋ፣ ግብር ከፋይ ነኝ።
ግብር ከፋይን ከነኩ ደሞ ግብር ከፋይ ይኸውልሽ ገብቶኛል ደሞ አሳስራለሁ ብለሽ ብትሞክሪ ውድ ከራሴ አይምሮን የታሰረ ሰው እጆቹን በሰንሰለት መታሰር ይፈራል እንዴ አይፈራም እየሰራ ያለው ስራ እኛንም እያስመሰገነ መሆኑ ታቃለ ስለዚህ ቦርዱ አንተ ለምትሰራው ስራ እንዲረዳ ከአዳራሽ ገቢ 30% እንዲሰጥ ተወስኗል በጣም ብዙ ገንዘብ ነው ብለዋል እኮ ሰጥ ይሰጣል አይ አይ ሁለት ደቂቃ ብቻ አናግረኝ ምንም ነገር ለላ አይደለም የመጣሁት ምን ልትይኝ ትችያለሽ ምንም ልክነ ግን እኮ ነግሬ ነበር አጠገበ መሆን የሌለብኝ ርካሽ ሴት ነው ርካሽ ሴት ነኝ አትበይ ርካሽ አይደለሽ እኔ አላሳዝንሽ ማን አለኝ እንደው የፈለገ ይሁን እኔ ጋር አትመጪ እኔ ላንቺ አንሳለ እሺ ጊዜ ካለ ልንገርክ አልችል ተረኛ ማቀርበው ነው በጣም ይቅርታ አትሄጂም? የት? አቶ ሙላት ጋር። አልገባሽም እንጂ ጠላቴ እኮ ነው እሱ ጠላት። አውቃለሁ። እሱን ካወቅሽ እኔ ጋር ምን ታደርጊያለሽ? ግን እኮ ወታደር ጠላቱን ሲማረክ ይቅርታ ያደርግለታል። እኔ ደግሞ ያንተ ምርኮኛ ነኝ። ከእኔ የምትፈልጊው ይቅርታ እኮ ነው? በቃ ይቅር ብዬሻል። ሌላው እግሬ ላይ ያለውን ጠባሳ ኦፕራሲዮን እንዳስደረግክልኝ ለምን አልነገርከኝ? አትሊስት ቴንክ ዩ እንዳለ። ኢትስ ኦኬ። ወታደር ምስጋና አይፈልግም። እሺ የተፈጠረውን ችግር ልንገር። ሶሪ ብርቅ። ሰዓት እየደረሰብኝ። ዋናውና ትልቁ ነገር በልጅነትሽ ድሪም ስታደርጊ የነበረው የሆስተስ ህልምሽን ጫፍ ላይ መድረስሽ ለኔ በቂ። ሁሉም ትርፍ ነው። ሶሪ። ግን አልሆነም። ምን ማለት ነው? እስተሳሉን በልምምድ ሰዓት በተደጋጋሚ ከቀረ መቀነስ እንዳላታቅ እንጃው ማብራሪያ ይሰጥ ነበር። ምንድነው ተቀነስኩ ማለት እንዴ? ንገረኝ እንጂ ብርክቲ። ችግር የለውም። ደግሞ አሁን እንዳንተ ስመጣ በታክሲ ላይ መጣሁት። አዲስ ቤት እገባለሁ። ግን አቶ ሙላት አንተ ወስተስነቱ ማናችሁ ማውራችሁ ይላችሁ? እኔ ግን አለ ለዛሬ በዚህ ዋናው ስሙ ሱማይድ አረከኝ ነገሮች ሁሉ አመሰግናለሁ። ፍቅር ቆይ ቆይ ብርቲ ወደ መድረክ ክራብን ጋብዘዋለሁ። ብርቲ ክራብን ይቀበለው። አይ እንዴት ነሽ? ብርክታይት የለችም እንዴ? ወይ ለቃለች። የቀየረችበትን አድራሻ ምናምን አይታወቅም? እንደው እሺ ቴንክ ዩ። አሁን የነገርኳችሁ ልጅ ብርክታይት ታሪክ ነው መሰለኝ። ጻሚላ ደርሳለች። መጨረሻዋን ግን አላወቅም። ግን የኢትዮጵያ አየር መንገድ ባይሳካ ኤምሬት ሳውዲ ኤርዌይስ አለ። እስከ መጨረሻው ድረስ አብሬያት ልሆን ለራሴ ቃል ገብቻለሁ። ይመስላችሁ ከክርስቶስ ልደት በፊት አርኪሜዲስ የተባለ ትልቅ ጠቢብ ነበር። በጊዜው የነበረ ንጉስ ለአንድ አንጥረኛ ዘውድ እንዲሰራለት ወርቅ ይሰጣል። አንጥረኛው ግን በከፊል መልኩ ከመዳብ ጋር ይቀላቀልና ለንጉሱ ይሰጣል። ንጉሱም ይጠራጠርና አርኪሜደስን እንዲያጣራ ያዘዋል። ሞከረ ሞከረ ሞከረ። ይሄ ድል ህይወቱን ሊቀይረው እንደሚችል አውቆታል። ግን በምንም አይነት መልኩ ፎርሙላውን ሊያገኝ አልቻለም። አንድ ቀን ግን ቤቱ በገንዳው ሐሞልቶ ገንዳው ውስጥ ገላውን ሊታጠብ ሲገባ በሱ ክብደት ልክ ውሃው ደውጭ ይፈሰሰ። በስንት ሙከራ ያቃተው ጥያቄ ተመለሰለት። ከገንዳው እሱ ሲገባ የፈሰሰው የውሃ መጠን በሱ ክብደት ልክ መሆኑን አወቀ።
በደስታ ከገንዳው ላይ ወጥቶ በመንገድ ላይ እየሮጠ ዮሪካ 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 በዚህም ትርጉም አገኘውት ማለት አገኘውት። ዛሬ በህይወታችን መሆን ያቃተ ዮሪካችን የት ነው? ዮሪካችን የትም አትፈልግ። ከፊትም ከኋላም ከጎንም አይደለም፣ እኛ ጋር ውስጣችን ነው። ምናልባት አሁን ድንገት ስትወጡ ከልጆቻችሁ ጋር ስታወሩ ታክሲ ውስጥ አለያም ደግሞ የሆነ ቦታ ብቻ ታገኝታለህ። ልክ እንደ አርኪሜደስ ማስተዋል ብቻ። ኢትዮጵያም ዮሪካዋን አታለች ትፈልግ። ፈጣሪም ረድቷት ዮሪካዋን አግኝታ የተበተኑ ልጆቿን የምትጠራበት፣ እዚያ ያሉት ልጆቿም ተዋደው በፍቅር በይቅርታ በልዩነታቸው ሳይከፋፈሉ ያላቸውን ግን እየተካፈሉ የሚኖሩበት ዘመን ያምጣለን። መስጊያ አንድ ፎቅ የጀመረ አባት ቢሞት ልጁ ፎቁን ያስጨርሰዋል እንጂ መቼም ያፈረሰ አይሸጥም። በእኛ የኢትዮጵያን ዘር ውስጥ ደግሞ ወታደር ሆኖ ያላለፈ የዘር ግንድ የለምና ራሳቸውን መስዋዕት አድርገው ያስረከቡንን ሀገር ወታደር ልንሆንላት ልንጠብቃት ልንጠባበቅ እንጂ የብዙ ሰዎችን ሹሮ እየቀማን እኛ አሳልን በላ አይሆን። ዞር እንበል። ኢዮሪካችንን እንወቅ። ኢዮሪካችንን እንፈልግ። ቃሉም ይላልና ፈልጉ ታገኛላችሁ፣ አንኳኩም ይከፈትላችኋል። እና ብርክቲ ብርክቲ ማለት ተሳለች። ከተፈቀደልኝ አንድ ደቂቃ ልናገር። የበረራ ሰዓት ይደርሱ ውጪ ሰርቪስ እየጠበቀኝ ነው። አንዳንድ የምንወደሰው አጠገባችን የኛ ሆኖ ከመናጣ የኛ ሳይሆን ደስተኛ ሆኖ በህይወት መኖሩ በጣም ደስ ይለናል አይደል? ይሄ ነው ፍቅር በእኔ እናንተ መሃል ያለው። ምን ሆነ መሰላችሁ? ሁለት መላእክት በሰው ተመሰሉና በአንድ ባልና ሚስት ቤት ውስጥ ምሽቱን አሳለፉ። ባልና ሚስቱ የነበረቻቸው አንድ ላም ብቻ ነበረች። ወተት፣ ቂቤ፣ እርጎ ሁሉንም ነገር አቅርበው ጋበዟቸው። ከዛ አንደኛው መልአክ ምን አለ? እባክህ እነዚህ ሰዎች ባርካቸው አለው። ሁለተኛው መልአክ ደግሞ አይ ነገ ጧት ስንነሳ ባርካቸዋለሁ ተባብለው ተኙ። በነጋታው ሲነሱ ባልና ሚስቱ ያለቻቸው አንዷ ላም ሞታ እያለቀሱ አገኛቸው። ያን ሁሉ ነገር ሲያረጉልን አድረው እንዴት አንድ ያለቻቸውን ላም ትወስድባቸዋለህ አለው። አይ የምታየው ነገር ሁሉ እንደዛ አይደለም፣ እውነቱ ይሄ ነው። የሞት መልአክ በሌሊት እዚህ ቤት መጣ። ከዛ በኋላ የባልና የሚስቱን ነፍስ ከልክዬ የላማ ሰጠዋቸው አለው። ከዛ ምን አለው መሰላችሁ? ላማ የተሰዋችሁ በእነሱ ፋንታ መሆኑን ቢያውቁ ኖሮ ይስቁ እንጂ አያለቅሱም ነበር አላቸው ይባላል። ብዙዎቻችን ልክ እንደ ላሟ ከጀርባችን መስዋዕትነት እየከፈሉልን ሲኖር፣ እኛ ግን ምንም ሳናቅ እናለቅስባቸዋለን። ይሁንክ እወዳለሁ። እናት እየተነገረች ነው። እናትም እናት እንደምትላት ሴቶች ወብሻል። ታንክ ዩ። የወታደር ሚስት ምስጋና ትፈልግ። ጊዜያችሁን ሰጥታችሁ ስላዳመጣችሁን በጣም አመሰግናለሁ። እማልሃለሁ ግን ቀልታ የሚጸና እናትና አባትን ቃል ጠብቀ የወታደር ወታደር ሆነ ሀገር ጠብቀ። ዮሪካ ናች። ዮሪካ ላ ዮሪካ ለኢትዮጵያ ዮሪካ ለሁላችንም።